ቢዝኒ ረቢሂ ኢላ ሲራት ላዚዝ ልሐሚድ አለ። ይህ ቁርአን እኮ የወረደው አለ ለምንድን የወረደው ስንል በጌታቸው ፍቃድ ጨለማ ወደ አሸናፊው ምስኩን ወደሆነው ጌታ ታመጣ ዘንድ ነው ያወረደው አምላካችን አለ። ይህን ቁርአን ለምንድን ነው ቢኢዝኒ ረቢሂም በአላ ፍቃድ በጌታቸው ፍቃድ ወደ ቀጥተኛው መንገድ ይመጡ ዘንድ ነው እንጂ ረሱል ሰለላም ጋር ሲገለጥ ይሄ ነገር ሲፈጠር እንደዚህ ሲሆን በዚህ ሰዓት በዚህ ሁኔታ እንደተብሎ ሂስትሪ እንዲተረክ አይደለም የመጣው ማለት ነው። ስለዚህ አንድ የቁርአን ሮል መረዳት አለብን። ማለት ቁርአን የመጣበት መንገድ የቁርአን ሐሳብ የቁርአን ጥቅም ምንድነው የሚለው ነገር መረዳት አለብን። ስለዚህ ያንን ስንረዳ ቁርአን የመጣው ይሄን ነው የሚያስፈልገው ነገር ይተረካል። ስለዚህ ነብይ መሆናቸውን አይ መጀመሪያ እንደውም አብዛኛው ሰው የተረዳው ምንድነው ያገልገይን ደምሮ አብዛኛው ሰው አልተረዳውም ነበር። ምንድነው ነብይ ነው የሚልበት መልእክተኛ የሚለውን አምጦ ያለ ነበር የመሰለው ግን እንደዛ አይደለም። ግን ማለት ነው በምንድነው መሰለ አገልጋይ እንደዚህ ሂስትሪዎችን ምናምን በእሳቸው ሲራና በሐዲስ ላይ ይገኛል። በሐዲስ ላይ ረሱል ሰለላም ምንድን ነው ያሉት? በሐዲስ ላይ አደም ሳይፈጠር እኔ ነብይ ያደረገኝ ብሎ ተናግሯል። ረሱል ሰለላም አደም ሳይፈጠር አምላካችን አላህ እንደሾማቸው ተናግሯል ማለት ነው። ስለዚህ ከሹመት አንጻር ሁሉም ነገር አምላካችን አላህ ስለቀደረው ተሾመዋል ማለት ነው። ነገር ግን ደግሞ እሳቸው ጋር በሚመጣበት ጊዜ አንዱ መገለጥ ላይ አነ ጅብሪል አንተ ረሱል ብሎ ጅብሪል ተናግሯል ማለት ነው። ስለዚህ ከዚህ አንጻር እንረዳለን። ነገር ግን ደግሞ ይህን ሂስትሪ በቁርአን ላይ መገኘት አለበት ወይ ካልን አይ የለበትም። ለምን ከተባለ ቁርአን የወረደበት ሀሳብ ምንድን ነው? ቢኢዝኒ ረቢሂም በአላ ፍቃድ ሚነ ዙሊማት ከእንትን ማለት ነው ከጨለማ ወደ ኑር እንዲያመጣቸው ነው ዳይሬክት የቁርአን አላማ። ስለዚህ ልክ እንደ ባይብል የሰዎች ሀሳብ ሂስትሪ የእግዚአብሔር ቃል ምናምን አንድ ላይ መምጣት የለበትም እና ቁርአን እንደዛ ስላልሆነ የግልጽ የአምላካችን አላህ ቃል ስለሆነ የሚያስፈልገው ነገር ይተረካል ማለት ነው። ስለዚህ ያንን ይመስላል ምናልባት እንደ ማጠቃለያ እንዲሆን ነው። እኛም ደግሞ እንድንጠይቅ ታዘናለና እኔ ልጠይቅህ ነገር ካለ ይጨምርና እኔ ከጠይቀሃል አተልቀኝ እድል ሰጥቷችሁ እናንተ ደግሞ እኛን እንድትጠይቁ ለምን እኛ በጠየቅነው መሰረት ቀጥታ ስፔሲፊክ አላህ ነቢዩ መሐመድን ቀጥታ ማን ነው ለዓለማቱ ነቢይ አድርጌ ሾሜያለሁ የሚል ቃል አልመጣም። ይህንን ቃል ምታመጣልኝ ምዕራፍ ስንት? 17:105 በነገራችን ላይ ብዙ ነው እና አንድ ከወዲሁ ማስጠነቀቀህ ነገር ምንድን ነው አንተው የጠየቀኸኝን ጥያቄ በዛው መሰረት ሪቨርስ አድርጌ እጠይቀሃለሁ እና ከዛም እናያለን ማለት ነው። እንዲህ ይላል ምናልባት አላህ ይህንንም እንግዲህ ሰበብ ካረገልህ ማለት ነው። እንዲህ ይላል 17:105 ላይ ቁርአንን አለ አሁን ስለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሊነግርህ ስለሆነ ወይም ደግሞ ስለሳቸው መልእክተኛነት ተደርገው ሲላኩ መጀመሪያ በቁርአን ማስረጃ ስለሆነ ከዛ ቁርአንን ደግሞ እውነተኛ ስለመሆኑና ትክክለኛ ታማኝ ማስረጃ ስለመሆኑ ቁርአን አላህ ራሱ እየነገረ ነው። ምን አለ? ቁርአንን አለ በእውነት አወረድ ነው በእውነትም ወረደ አለ። ኦኬ አንተም አብሳሪና አስጠንቃቂ አድርገን እንጂ አላክነህም። መልእክተኛ አይደለም እያልከ ነው። ስለዚህ መልእክተኛ አይደለም እያልከ ነው። ያንተ እንደውም ይህን ሀሳብ በጣም ኦኬ የሚያጠናቅ ቆይ፣ ችግር የለም። እሺ ኦኬ። መልእክተኛ ሲላክ አብሳሪና አስጠንቃቂ ተደርጎ አይደለም የሚላከው? እንደ መልእክቱ ይዘት ይወስነዋል። ቆይ መልእክተኛ ዋናው ምንም አይነት መልእክተኛ ቆይ እንደ መልእክቱ ይዘት ይወስነዋል። መልእክቱን ይወስነዋል፣ ችግር የለውም። ግን ያ መልእክተኛ ነው ወይስ አይደለም? አንተ አሁን ለእኔ እዚህ ጋር ላሉ ለምሳሌ ለትንሹ የሆነ ነገር ብነግረኝ የነገርከኝን ሄጄ ቀጥታ እነግረዋለሁ። ገባ? ቀጥታ እነግረዋለሁ። ይሄ መንገሬ ደግሞ እኔን ነብይነት አያሰኘኝም። ከአንተ የተቀበልኩት ነው ሂጅ የምሰጠው። ገባኝ። እኔ አሁን አንድ ነገር ልንገርህ። አንድ የምናደርገው ምንድን ነው መሰለህ፣ የመልእክተኞች ስራቸው ምንድን ነው? አንድ መልእክተኛ ሆኖ ሲላክ ያ የተሰጠው መልእክት ምንም ይሆን ግን ያ መልእክተኛ ይባላል ወይስ አይባልም? እኮ ይባላል፣ ችግር የለውም። ከሆነ እኮ የመልእክቱ ይዘት ወስናል። ምንም መልእክ እኮ ለዛ ነው
አንድ ሰው ደብድብልኝ ደብድብልኝ መታልኝ ቀጥቅጥልኝ ብለው ልከው ይሄ ቀጥቅጥልኝ ደብድብልኝ መታልኝ ያልከው ሰውዬ ራሱ እኮ መልእክተኛ ነው። የተናገርከው ሰውዬ መልእክተኛ ኦኬ ገባኝ እኮ መልእክተኛ ነው። እሺ መልእክተኛ አንተ በፈለከው መልኩ ምንም ምንም አይነት ሚሽን ተሰጥቶት ይላል። አንድ ጥያቄ ቆይ አይ ጥያቄ አይደለም እያሰረዳውክ ነው። ይኸውልህ አንተ አንተንም አለ አብሳሪና አስጠንቃቂ አድርገን እንጂ አላክነህም አለ። አማርኛ ነው ያወራን ያለ ነው አይደል? ኦኬ ስለዚህ መልእክተኞች ሲላኩ አብሳሪና አስፈራሪ ተደርጓል የሚላኩት? አይደለ? አብሳሪም አስጠንቃቂም ተደርገው ይላካሉ። እሺ አዎ ስለዚህ እነሱ መልእክተኞች ናቸው ማለት ነው። ነቢያት እኮ ምንድን ነው ሀሳብ? እኔ አሁን ኢብሮ ግልጽ አልሆነም እኮ ምንድን ነው ፍላጎቴ? አሁን የጠየቅከው ጥያቄ መልሱ ከዚህ በፊት በነበሩት አናቅጾችም ቢኖር እዚህ ጋር ደግሞ በደንብ አድርጎ እንዲያስረግጥልህ እየነገርኩ ነው። ነቢይ መሆኑን የሚያመለክት ነገር የለም። በነቢይነት ሾመ የሚያመለክት ነገር የለም እዚህ ጋር ማለት ነው። በአምላክ ወይ ከአምላክ ማለት ነው። ከአምላክ የሚላኩ መልእክተኛ አላክ ነህም እያለ ነው። ከአምላክ የሚላኩ መልእክተኞች ነቢያት ናቸው ወይስ አይደሉም? ኧረ ብራዘር አሁን እኮ ተው ሌላ። አንተም እኮ አምጥተልኛል፣ ይኸውልህ ቁርአን 53 ላይ አምጥተልኛል፣ ቁርአን 17 ላይ አምጥተልኛል፣ ገባ የተለያየ ቦታ ላይ አምጥተልኛል። መሐመድ ነቢይ ነው መልእክተኛ ነው ተብሎ እኮ ተነግሯል የተለያየ ቦታ። ነገር ግን የእኛ ጥያቄ ነቢይ ሆኖ ስራ ከመስራቱ አስቀድሞ የተሾመበትን ቦታ ነው። ቀጥታ አላህ የሾመበትን ቦታ ንገረን ነበር ያለ አልነገራችሁን። ስለዚህ ወደ እናንተ ጥያቄ እንሂድ፣ ፌር እንድንሆን እንደዚህ ናደርግ። የመጨረሻ የመጨረሻ የምናገረው ምንድን ነው ባይዘወይ እዚህ እኔ እናንተ ያለውን ታዳሚ ነው አድሬስ ማድረግ የምንፈልገው ግባድ ለታዳሚ ደግሞ አእምሮና ሊና ያላቸው ሰዎች ስለሆኑ መረዳት ይችላሉ ብለን ተስፋ እናደርጋለን። ከቅድም ጀምሮ ስናስረዳም ስለነበር ማለት ነው። አሁን መልስ ተመልሷል፣ ግን አልተመለሰኝም ማለት መብት ነው። እኛ ፍርዱን ለታዳሚ ለህሊና እንተዋለን። ግን ለመጨረሻ መነግረው ምንድን ነው ቁርአን ተአማኝነት ስለመሆኑ ራሱ አምላክ እየነገረን ነው። ከዛ ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም እንዲሁም ሌሎችም ነቢያቶች አብሳሪና አስፈራሪ አድርገን ነው የላክ ነው ይላል። ለዚህም ማስረጃ እሰጣለሁ፣ ምንም ችግር የለም። የላክ ነው አይልም፣ አላክንህም ነው የሚለው እኮ። አላክንህም ብሎ ሲል አላማው አብሳሪና አስፈራሪ ተደርጎ ነው የተላኩት ማለት ነው። አላክንህም ለሌላ ጉዳይ አላክንህም ይላል። ልክ ነው፣ ልክ ነህ። ለሌላ ጉዳይ አላክንህም። ልክ ነህ። አሁን እኮ በሂራ ዋሻው ልክ ነህ። ለሌላ ጉዳይ አልተላክም። ለሌላ ጉዳይ ልክ ነህ። አላክ ነው የሚላቸው። የተሾመበትን ቦታ በቀር ታሳዩን አልቻላችሁም። ማድረግ ያለበት እኛን ጠይቁን እያልን እኮ ነው። ከመጽሐፍ ቅዱስ ደግሞ እኛን ጠይቁን ፍቃድ እየሰጠን በቃ ችግር የለውም። እሺ አንድ ነገር ልንገርህ። ለሌላ ዓላማ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አልተላኩም። የተላኩት አብሳሪና አስጠንቃቂ ተደርገው ነው። እሺ ገባህ አይደል? ተማመን። ለሌላ ዓላማ አልተላኩም። አብሳሪና አስፈራሪ ተደርገው ግን ተልከዋል አይደል? ተደርጎ አላህ በቁርአን ብቻ ብለህ ችግር የለም። ነቢይ አድርጎ የሾሙበትን ቦታ አሳይ ብያለሁ ኢብሮ። አንተ ትንሹም አላሳያችሁንም። ከዛኛ ምን አደረግን? ጥያቄ ጠይቁን አለን። በቃ ኦኬ፣ ጥያቄ እንጠይቃለን። ለመጨረሻ ጊዜ ነው የምናገረው። ለመጨረሻ ጊዜ አንዱ አለ፣ ኔትወርክ አለ አይደል? አንተን ነው እዚህ ጋር ያለውን ሀሳብ ለመጨረሻ ጊዜ የምትልልኝ ፈልጌ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሌላ ዓላማ አልተላኩ። አንድ ተረጋጉ። ይኸውልህ አትልፋና አብሳሪና አስጠንቃቂ ተደርገው ተልከዋል አይደል? ዝም ብለህ እየለፋ ነው። የእውነት ዝም ብለህ ማለት ነው። እኔ ምን ነገር አብሳሪና አስፈራሪ ተደርገው ተልከዋል። ለሌላ ዓላማ ግን አልተላኩም አይደል? አረ ብራዘር፣ እኔ እኮ ነገርኩ። ነቢዩ መሐመድ ነቢይ ነኝ ብለህ ለመናፍቃን ተናገር ብሎታል እኮ ሌላ ቦታ ላይ። ነቢይ ነኝ ብለህ ለመናፍቃን ተናገር ብሎታል አላህ። ጥያቄ አንዳንድ ጥያቄ እንጠይቃችሁ። ትንሹም ይጠይቃል እኔም ይጠይቃል። ሁለት ጥያቄ ጠይቀናል። ሁለት ጥያቄ ጠይቃላችሁ እናንተ
አገን አይ ምንድነው ለህሊና መተያለበት ነገር ስለሆነ ተመራርሰን ባናነሳው ጥሩ ነው አይደለ? ደሚም ጠይቁ ስለላለ በቃ ባጭሩ ምንድነው የቁርአን የወረደበት አዳማ እንረዳው ማለት በቃ ይሄ እንደ ላንተ ሳይሆን የወረደበት አዳማ ነው። ሪፍሌክሽን አትስ በቃ ለምን ሪፍሌክሽን አትስ ከፍታ ጥያቄ መጠየቅ ነው። አረ ወደ ጥያቄ ልሄድ ነው አንድ ጊዜ ምንድነው እና ለላንተ ሳይሆን ደሚ ለሚያዳምጠው ሰው አንተ ሪፍሌክሽን መስጠት ይችላል። ለሚያዳምጠው ሰው ግን ሰው እንደሰረቀ እንዲረዳ እኛ ምናወራውን የሚያዳምጠው ሰው እኛ ምናወራውን አሃ ለካ ነብዩ መሐመድ ባላ ዘንድ አልተሾመም እንዴ ይላል ወይም ደግሞ እናንተ በመለሳችሁ መልስ ደግሞ ይሄው ተሾሟል ብሎ ይወስናል። በቃ ፍርዱ ለህሊና ነው ምንቶ በቃ ለህሊናቸው እንተውላችኋለን ግድ የለም። አሁን አንተ ቀጥታ እኛ የምትጠይቀው ጥያቄ አንድ ጥያቄ ጠይቅ ኢብራሂም አንድ ጥያቄ ጠይቅ። በነገራችን ላይ እዚህ ጋር አንድ ሰው ገብቷልና ልታወቀው መሰለኝ ማልበል ብራዘር ከኔ ጥያቄ በኋላ ልታወቀው ይሻላል ወረደ በዚህ በነቢይነት ዙሪያ ልጠይቅህና ኤግዛክት ወርድ ፋላሲን ያልሰራም ሙስሊም ስለሆንክኝ ፋላሲስ ነገር ላይ ያልሰራም ግን በአንድ በነቢይ ዙሪያ ልጠይቅህ። ለምሳሌ አሞፅን ታውቀዋለህ? ትንቢተ አሞፅ። እሺ እሺ፣ አሞፅ ነቢይ መሆኑን ማስረጃ ስጠኝ ከመጽሐፍ ቅዱስ ከአሞፅ መጽሐፍ ውጭ። ከምን ውጭ? ከአሞፅ መጽሐፍ ውጭ፣ ከትንቢት አሞፅ ውጭ አሞፅ ነቢይ መሆኑን አሰጠኝ ከፊትም ከጀርባም። ማለት አሁን ለምሳሌ ምን መሰለን ለማስረዳት ያህል ከአሞፅ በፊት ዮኤል ምናምን አለ፣ ዮኤል፣ ሆሴ፣ ዳንኤል፣ ሕዝቅኤል ምናምን አሉ። ከአሞፅ በኋላ ደግሞ አብዲ፣ ዮናስ፣ ሚክያስ አሉ። ከነዚህ ሁሉ መጽሐፍት ውስጥ ከአዲስ ኪዳንም ካሉ ለሰባቱ መጽሐፍ አሞፅ ነቢይ መሆኑን አንድ ማስረጃ ስጠኝ። ከአዲስ ኪዳን ስለ አሞፅ ነቢይነት ነው መሰጠ ከፈለግከው ከአሞፅ መጽሐፍ ውጭ ነው። ለምን እንደዛ ትጠይቀኛለህ? ይሄ እኮ ጥያቄ አለ። አይገናኝም። የፈለጋችሁ ጥያቄ ጠይቁ። ስለአሞፅ ከአዲስ ኪዳን ላይ እንዳይገናኝ ብራዘር፣ ምን ሆነ? ከፈለግከው አምጣን ያልኩ እኔ ከፈለግከው አምጣ ነቢይ መሆኑን መስስኝ። አይገናኝም እኮ አልኩ። አሁን ጥያቄ ልክ አይደለም። ጥያቄ ልክ አይደለም። አሁን ጥያቄ አንተ ቅድም ለጠየቅንልህ ጥያቄ ማምለጫ ነው የፈለግከው። ገባህ? ትንቢተ አሞፅ ዘግተነዋል። አገልጋይ የሚያንጋርስ ጥያቄ ሆኖ ሊቀርብ የሚችል ጥያቄ አይደለም። ለምንድን ነው የማይሆነው? መመለስ ስላልቻልክ ለምን መመለስ ስላልቻልክ እንዴ? መመለስልኝ። በነቢያቱ እንደሚቀባ ብዙ ቦታዎች ላይ አሳይተናል። ብዙ ቦታዎች ላይ አሞፅ ነብይ መሆኑን አሳየን ነው የምልህ። አሞፅ ነብይ መሆኑን አሳየን። አሞፅ ነብይ መሆኑን አሳየን። በቃ ችግር የለም። ወደ ቀጤ ጥያቄ ነው ወደ ቀጤ ጥያቄ ነው ችግር። አይ በትህትና ስላስተናገድከኝ እኔ በትህትና ነው የምጨምቀው። ወደ እንባቆም እንሂዳ። እንባቆምን እንትስጠኝ። እንባቆም ነብይ መሆኑን ሌላ ማስረጃ አለ? እንባቆም ነብይ መሆኑን ወደ ታስረደኝ። አሁን ለምሳሌ ምን መሰለህ፣ አሁን አንተ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብትሆን፣ እስቲ ነቢዩ መሐመድ አንተ ነቢይ መሆንን ምን ማስረጃ ደስ ምናልባት ሰሃቦቹ ነቢይ ምስክር ሊሆን ይችላሉ። አሁን እኔ በእንባቆም ዘመን ብሆን ወር በአሞፅ ዘመን ብሆን እሳቸው ጋር ሆኛ አሞፅ ነብይ መሆኑን ማስረጃ ስጠኝ። እንዴት ለመነው እኔ አሞፅ ተከታይ እንዴት ልሆን ብል ምንድን ነው ስለ ማስረጃ? ነብይ መሆኑ ከአሞፅ ውጭ ቦታ ነው የምትለው አንተ? ከአሞፅ ሙሉ ለሙሉ ተዛበበ ሌላ እንደዛ ነው ተላ ሙሉ ለሙሉ ከመጽሐፉ ሙሉ ለሙሉ ወይ ለአሞፅ ወይ ለእንባቆም ማስረጃ ስጠኝ። ሁለተኛ ነገስት። እሺ ሁለተኛ ነገስት፣ ሁለተኛ ነገስት። እሺ ሁለተኛ ነገስት 19:2 ላይ 19:2 ላይ ሁለተኛ ነገስት ምዕራፍ 19 ቁጥር 2 ላይ የቤቱን ማዘጅ ኤልያቄም ጸሐፊውን ሳምናስንና የካህናቱን ሽማግሌዎች ማቅረብ ሰው ወደ ነቢዩ ወደ አሞፅ ልጅ ወደ ኢሳያስ ሄዱ ዘንድ ላካቸው። ይህ ከትንቢተ አሞፅ ውጭ ያለ የነቢይነት ቦታ ነው። ነቢይ ነው ነው ከአሞፅ ዘመን እኮ ያልኩህ፣ ከአሞፅ ዘመን ያልኩህ። ነቢይ አሞፅ መቼ ነው የነበረው? አሞፅ በነበረበት ዘመን ምስክር ስጠኝ ነው የነበረው። እዚህ ጋር ኢሳያስ ትንቢተ ኢሳያስ አለ። ኢሳያስ ነገስት ላይ ምን ያደርጋል? እሱማ እየተረከ ስለሆነ ነው ነገስት ላይ። ሌላ ጥያቄ ይኖራል ብራዘር? አይዋ መጣሁ። መች መለስክልኝ? ይሄንን መች መለስክልኝ? ይኖራል መች መለስክልኝ? ይሄንን ችግር የለውም። አይ በቃ ችግር የለውም። ነቢይ የሆነበትን ቦታ አሳየኝ አልከኝ፣ አሳየው ብራዘር ወይ መልስ። እኔ ዳይቺ በሰዓቱ ከነበረ ምሳሌ ሰጥቼ ነበረ። እኔ አሁን ሰሃቦችን እንደ መውሰድ እችላለሁ ብዬ ነበረ። ለአንተ ግን ለአሞፅ
በሰዓቱ ከነበረ ነብይ መሆን ማስረጃ ደስተኛ አልቻልከም ችግር የለው ወደ ቀጣይ እንሂድ ዘበታ 22 ላይ ታየ ሁለተኛ ነገስ 92 ላይ ነብይ መሆኑን የሚያመለክትበትን ቦታ ሰጠው ወይ ጉድ አረ እኔ እኮ ምሳሌ ሰጥቻለሁ ከጀምሩ ምን ብዬ ስታዋቦችን ባርቅ ምሳሌ ሰጥቻለሁ በዘመኑ ከነበሩ አንተ በዘመኑ ከነበሩ አንድ ሰው ማስረጃ ሰጠኝ እና መሰገን ወደ ቀጣይ ጥያቄ ነው ነገስ ማለት ነው አይ በቀጣይ ዙር በቀልጥ በግልጥ ዙሪያ እንሂድ አሁንም ለምሳሌ ለአብርሃም እግዚአብሔር ተገልጦለት ነበር አይደለ በእሺ ዘፍጥረት ምዕራፍ 2 ላይ የምትወደውና ልጅን ይስሐቅን ይዘው ወደ ሞሪያ ምድር ይሄድ ብሎታል አይደለ በዘመኑ ከነበረ አብርሃም ጋር እግዚአብሔር መገለጡን ማስረጃ ሰጠኝ በዘመኑ ከነበረ አንድ ጊዜ አንድ ደግሞ ሲመለስ አዎ ያ የታወቀ ነው እኮ እየተፈራረቃችሁ ነበር እኮ አንተና ኢብራሂም እየተፈራረቃችሁ ነበር ምን ምንም ያስገርም እኛ አይደለም እኛ የቁርአን ጥቅስ ለመጥቀስ ነው አንተ ግን ለማውራት ነው ዳይሬክትሪ ለማመርሳት ጥያቄ ጠየቋችሁ መልስ ኢብራሂም መልሳት አንተ መልሳታ ኢብራሂም መልሳታ ስለዚህ አሁን ለምሳሌ ለጠየቀው ጥያቄ አንዱ ይመልስ ይሄ እኮ ምንም እኮ ህዝበ ክር ህዝበ ክርስቲያኑ ያዳመጠህ ነው አንድ ጊዜ ትልቁ ያርገኝ ህዝበ ክርስቲያኑ ያዳመጠ መቼም መጻፍ ቅዱስ ያጥበለው ትልቁ ያርገኝ ለጠየቀው ጥያቄ አንዱ መልስ ይመልስልህ አንዱ ትልቁ ያርገኝ በቃ ወደ ቁርአን አልመጣም ብራዘር መጻፍ ጠይቀህ ቁርአን ላይ መጣው ትልቁ ያርገኝ አንድ ጊዜ ህዝበ ክርስቲያኑ ያዳመጠ ከሆነ ለምን ራሳችሁ እንደምታስበሉ ነው ያላቀም ትልቁ ያርገኝ ህዝበ ክርስቲያን ያዳመጣችሁ ይሁን ማመሳያችሁ አብዱላህ ኢብኑ ሻም ይጻፈው መጻፍ አለና እዚህ ላይ ረሱል ሰለላሁ ዐለይሂ ወሰለም ከተናገረ በኋላ ከላይ ምን ብሎ ተናገረ ስለ ጅብሪል የሚናገርበት ቦታ ነውና ከዛ በኋላ ይሁንና እዚህ ጋር ተመልከቱት የሚናገርበት ቦታ ነው ሲራቱ ነበው የተባለ መጻፍ ነውና እዚህ መጻፍ ላይ ምን ይላል እዚህ ጋር ፈይዳ ጅብሪል ሲራቱ ነው ሚውት አደረገ ነው ለምሳሌ ሚውት ማድረግ ህዝበ ክርስቲያን ያዳመጣል ያሊ አመጣይከን ጥያቄ ያደመጠን ይተርገ ደመመለስ አልቻለ ያደመጠን ቆይ አደምልኝ ያሊ አመጸኛቱን ብራዘር አሁን አመጸኛ ይሆንከ ነው ለምድር አመጸኛ ምትሆነው አንተ የመጻፍ ቅዱስ ጥያቄ ጠይቅ ተበለ ቀደም መልስ ያጣበትን በዚህኛው እኔ መልስኩለ ሁለተኛ ነገስ 192 ላይ ነብይ እንደሆነ አሞስ ከትንቢተ አሞስ ውጪ ነብይ የሆነበትን ቦታ አሳያርከኝ ነብይ እንደሆነ አሳየው አሁን አንተ ይሄንን የጠየከው ጥያቄ ቀደም ለመለስከው መልስ ለመመለስ አይ ይሄንን ታከ መመለስ አችልም መመለስ ጥያቄ ጠይቅን ያልከው ሁለተኛ ጥያቄ ጠይቅ እንደዚህ አይነት ነገር አስተባብ ብራዘር ያስፈልጋል ምን መሰለ አይ ጻፊን ቼክ ያረኩኝ አይ ቼክ ያረኩኝ አረ ሴኖን ቼክ ያረኩት ነው ምን ማለት ነው ስለዚህ ላውርድ ነው ማለት ነው መበሻሸቅ ነው ያስፈልገው መበሻሸቅ አይደለም ሰው ያደምጠ ነው ወረናደ እ ታጭረደ ለመበሻሸቅ ነው እንዴ መገባ አውቃለሁ ብለ አይደል የገባው መጀመሪያ ቡም ምናን ብለ ጽፋለ እንዴ መጀመሪያ ነብዩ መሐመድ ነብይ የሆነበትን ቦታ ሳታሳይ ቡም ብለ ጽፋለ እንዴ ቡም ትላለ እንዴ ችግር የለም እንደዚህ እናርክ መጀመሪያ የተጠየቀው ጥያቄ ሳመለስ ቡም ብለ ጽፋለ እንዴ እንዴ ለመበሻሸቅ ነው እንዴ መገበው ብራዘር እንዴ ደፋ እኔ ደምሮ ባላለሁ እሺ እሺ አይ ካንት ጥያቄ ካላችሁ አጠይቅ እሺ ችግር የለም እንደዚህ እናድርግ በመጀመሪያ ያው መልስኛ መልስ ምን ነውን መልሰናል አልመለሳችሁም ሳይሆን ወይም ደግሞ አጣችኋል ሳይሆን መልስ ምን ነው እሺ ቆይ እሺ ላስረዳ ለምን ይያልኩ ሪፍሌክሽን መስጠት አይጠበቅብም ይሁን ሪፍሌክሽን መስጠት አይጠበቅብም አንድ ጥያቄ ቀራጫል አንድ ጥያቄ ትመለሳላችሁ ከዛ ደግሞ ሌላ ጥያቄ ደግሞ ትገፋት ትጠይቃለህ ሌላ ጥያቄ ትጠይቃለህ ትግሬ ኔጌቲቭ ነገር አይደለም እናገረው አዳምጠኛ አንድ ጊዜ ጥያቄ ጠየከስልምና ላይ አደለም አዳምጠኛ እንደዚህ ደም እስልምና ላይ ጥያቄ አነሳ እኛ መልስ ምን ነውን መልሰናል ህዝቡን እና ለአምሮ ተተነዋል መልሰናል መልሳል መልሳችሁም ሳይሆን አደለም አራሁን አንናንተ ነው እናወራ እኔው አልመለሳችሁምና ቆይ አንድ አዳምጠኝ አልመለስክምና ቡም ምናም ብየባለው እንዴ
መልስ የሚሆነው መልስ አለ። እኛ መልስ አለ ተቀበልን። እኔ አሁን ቡም ምናምን ብዬ መልስ ይባለው የህፃን ጨዋታ ምን ሙስሊም እንደዚህ ናቸው እንደለካ እንደ ህፃን አክት ታደርጋለህ። እውቀት አለ ሲባል በኢየሱስ ስም እውቀት አለ ሲባል እንደ ህፃን አክት ታደርጋለህ። ኧረ በጌታ ቀጥልሻለ። እሺ ምንድን ነው አሁን አንተም መልስ የምትለውን ነገር ትመልሳለህ። ፍርዱን ለታዳሚ ለህሊና እንተዋል። እሺ እዛ ደግሞ ምንድነው እኛም ደግሞ መልስ ብለንስ የምንመልሰውን መልስ አልመለሳችሁም ሳይሆን መልስ መልሳችኋል ለእኔ ግን አላሳመነኝም ብለህ ብትል ኢትስ ኦኬ ገባህ። ግን በደፈነው መልስ አታችኋል ሳይሆን መልስ መልሰናል። ፍርዱን ለታዳሚ እኔ አንድ ጥያቄ ልጠይቅ። እቺን ጥያቄ ምናልባት ሪከርድ ማድረግም ከቻላችሁ ጥሩ ነው። አንድ ፍሬ ነው የምጠይቅ። አንድ ፍሬ ብቻ ነው የምጠይቅ። እሺ እሰማለሁ። እሺ እሰማለሁ ወይስ ተቀርጫለሁ? ትሰማለህ ብራዘር። እሰማለሁ። እሺ የምሰማ ከሆነ ከመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ የአምላክ ቃል ነው ወይም የእግዚአብሔር ቃል ነው የሚል ስጠኝ። ከመጽሐፍ ቅዱስ ውስጥ የአምላክ ቃል ነው የሚል? አዎ የአምላክ ቃል ለመሆኑ ማስረጃ ስጠኝ። እሺ እዚሁ በሁለተኛ ጢሞቴዎስ 3:16 ላይ እንደዚህ የሚል ቃል አለ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ አዳምጥ ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅመዋል። የእግዚአብሔር መንፈስ እንዳለበት መጽሐፍ ቅዱስ ይናገራል። የእግዚአብሔር ቃል የእግዚአብሔር መንፈስ አለበት ብለን ነው የምናምነው። ስለዚህ የእግዚአብሔር ቃል ነው። ጥሩ መሞክራለ። የኔ ጥያቄ ምናልባት እስኪ ወይ ጥያቄን በደንብ ተረድተሚስአንደርስታንድ ቆይ ማለት የኔን ጥያቄ ተረድተው ከሆነ የኔን ጥያቄ ድጋሚ በለውና ለዚህ ጥያቄ መልሱ ይሄ ነው በለኝ። አሁን ለበጎ ወይም ደግሞ ለጥሩ ነገር የሆነ ሁሉ ምንድን ነው ያልከኝ? የእግዚአብሔር መንፈስ ያለበት መጽሐፍ ነው የሚለው። መጽሐፍ ሁሉ ምንድን ነው አንተ ጥያቄ? አዎ እኔ ደግሞ መጽሐፍ ቅዱስ የአምላክ ቃል ለመሆኑ ማስረጃ ነው የጠየቅኩ እኮ። ይህን ሰጠው ይህን ቃል አይደለማ። ይለያያል ሀሳቡ ደምዬ። እስኪ የኔን ጥያቄ ደግመህ በለው ስ አይ መቀበል አለመቀበሉን ተው እና የኔን ጥያቄ ደግመህ በለው። መጽሐፍ ቅዱስ የአምላክ ቃል መሆኑን አልካለም? መጽሐፍ ቅዱስ የአምላክ ቃል መሆኑን ምንነው? ሰማኝ አዳምጥኛ። ሁለተኛ ዝማሬ አጥና ብሎኝ አስጠንቶኝ ነው ትላንትና አስጠንቶኝ ነው እና ትላንት ነው ያጠናሁት። አንባ ያረካ ወይኔ ልቤ ቅልጥ እያለ ነው በቃ ከፍቼው የሰማሁት። እና ሳሚዬ ቴንኪው በዛ አጋጣሚ በጣም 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 መልካም ልጅ ነው እና እሱ ነው ያስጠናኝ። እንግዲህ ወላይታ ሶዶ ላይ አንባ ያረ ዘፈን ነው ማለት እንዴት ጥብቅን ኢንሻአላህ የማረግ አቅም የላችሁ። ምክንያቱም ሙስሊም መሆኗን ትፈል ስለምትፈልጉት እኛም ደግሞ ሙስሊም እናረጋታለን። ቀጥል ሳላ ጋር ቀጥል ሳላ ጋር ቀጥል። እሺ እሺ ሳላ ሁለት ጥያቄ ነበር የጠየቅኩ። አንደኛው ጥያቄ ምንድን ነው? ነቢዩ መሐመድ የአላህን ድምፅ ይሰሙት ነበረ፣ ቀጥታ ያለ ሁለተኛ ወገን ይሰሙት ነበረ።
እሱን ተናግረኛል። ሁለተኛ ነብዩ መሐመድ ባላህ ዘንድ ነብይ መሆናቸው ኮንፎርሜሽን ሰጥኛለ። ከዛ የምትፈልገው ጥያቄ ጠይቃለ ማለት ነው። እሺ በጣም ጥሩ። ያላህን ድምጽ ሰምተውት ነበር ካልከኝ፣ አዎ ሰምተውት ነበር። ትላንትና ግን መልሼ አይ ቁርአንን ግን ቀጥታ በድምጽ ሰምተው ነው ወይስ በመላእክ አማካኝነት ነው ካልከኝ፣ ቁርአን የወረደላቸው በመላእክ አማካኝነት ነው። ስለ ቁርአን ብቻ ከጠየቀኝ፣ አይ በማንኛውም አጋጣሚ ግን ያላህን ድምጽ ሰምተው ነበር ካልከኝ፣ አዎ ኢስራ ወል ሚዕራጅ የሚባል ታሪክ አለ። እንደውም ከሰባት ሰማይ በላይ ሄዶ አርሽ በታች ሆኖ ያላህን ድምጽ ሰምተዋል። ሰላትም ተቀብለው እነዚህ አሁን የምንሰግዳቸው አምስቱ ሰላትንም ተቀብለው የመጡት አላህ ሰምተው ነው። ራሱ አላህን አናግረውት አላህ ሰጥቷቸው ነው። ሀዲሱን ከፈለክ ላውጣልህ እችላለሁ። ይሄ ነው። ሁለተኛ ደግሞ ኮንፊርሜሽን ተሰጥቷቸዋል። አዎ ኢነከ ለረሱሉላህ አንተ የአላህ መልእክተኛ ነህ ብሎ በግልጽ ቁርአን ላይ በጣም ብዙ ቦታ በተደጋጋሚ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ኖ ኖ አዎ እንዳነበው ሶቹ እሺ፣ የመጀመሪያውን ላውጣልህ። ምናልባት ሀዲሱን ለማውጣት መውጣት ስለሚገባኝ ሀዲሳውን ቁርአን ቁርአን ሀዲሳውን ቁርአን ሀዲስ የሚቀየርም ነው የሚለወጥ ነው። ሀዲስ ማለት እኮ የኦርቶዶክስ ገድላት ማለት ነው አይደለም? አይደለም። ሀዲስ ማለት እንደዛ ማለት አይደለም። ሀዲስ እኛ አይቀየርም፣ ጽሑፉ አይቀየርም፣ አይለወጥም። በጣም ጥሩ በጣም ጥሩ። አሁን ስለ ሀዲስ እና ስለ ቁርአን ልኝ ቁርአን ያው ቀጥታ ከአላህ የሰሙት ቃል በማመን አማካኝነት በጅብሪል አማካኝነት ሐዲስን ግን አላህ ሱብሃነሁ ወተዓላ አሳውቋቸው በራእይ ያዩት እኮ በራእይ ያዩት በራእይ ያዩትን ነገር። ስለዚህ አላህ ሱብሃነሁ ወተዓላ ለመልእክተኞች መልእክትን ያስተላልፈ ሶስት መንገድ ነው። አንደኛ ቀጥታ በድምፅ እንዲሰሙ ያደርጋቸዋል። ሁለተኛ ደግሞ በመላእክ አማካኝነት ይነግራቸዋል። ሶስተኛ ደግሞ በራእይ ይገለጥላቸዋል። ይሄ ለነቢያቶች። ስለዚህ ቁርአንም ሐዲስም ምንድን ነው ብለን እንቀበለን፣ ትክክለኛ የእስልምና አስተምህሮ ነው። ግን ሐዲስ ላይ ሐዲሶችን የዘገቡ ሰዎች በምን አይነት መልኩ ነው የዘገቡት? ወደኛ ሲመጣ የመጣበትን መንገድ እናጠናዋለን። ዝም ብለን ሐዲስ ስለተባለ በጭፍን አንከተልም። የምናደርገው ምንድን ነው? ይጣራል። ማን የዘገበው? ምን አይነት ሰው ነው? ታማኝ ሰው ነው ወይ? ይህን ነገር ያመጣ እነሱ ይጣራሉ። ይሄ ለዚህ ነገር እውነት ሰምተው ነው ሰምተናል ያሉት ወይ ሳይሰሙ ነው? እሱ ይጣራና ነው። ስለዚህ ሐዲስም ልክ እንደ ቁርአን ትክክለኛ መረጃና ልንከተለውና ልንመራበት የሚገባ ድንጋጌ ነው ማለት ነው እንጂ እንደ ገድላት አለ። እኩል ፖዚሽን አለው፣ እኩል የሆነ ፖዚሽን አለው ከመመሪያ አንጻር። አዎ ሳይ ሐዲስ እንዳልኩት ተቀባይነት ሐዲስና ሐዲስና ቁርአን ለመሰለ ሐዲስና አሁን ቁርአን ቀጥታ የአላህ ድምፅ በጅብሪል አማካኝነት ለነቢዩ መሐመድ የተሰጠ ነው ቁርአን። ይህኛው ሐዲስ ግን በራእይ ያዩትን ነው ሰዎች እንዲጽፉላቸው ያስደረጉት። በራእይ ያዩትን አለ ሰዎች እንዲጽፉ ሳይሆን ለሰዎች የነገሯቸው በሚለው እንያዘው። ከተላ የሚጽፉ ሰዎች ነበሩ፣ በቃላቸው የሚሸመድ ነበሩ። እየነገርኩ ነው ከመረጃ እና ከመመሪያ አንጻር። አዎ እኩል ፖዚሽን ናቸው። ከምን አንጻር? ከመረጃ እና ግን የሚለያቸው ነገር ይሰራል። ለምሳሌ ቁርአን በማንበብ ብቻ ምንዳን ታገኛለህ። ሐዲስን ግን በእያንዳንዱ ሰው እውቀት በመሰብሰብ ነው የምታገኘው። ቁርአን ላይ ሰላት ስንሰግድ እንጠቀምበታለን፣ እንቀራበታለን። እነዚህ ነገሮች አንዱ ከአንዱ የሚለዩባቸው ነገራቶች አሉ። ያ ግን ማለት ከመመሪያ አንጻር እና ህግ ከመሆን አንጻር ሁለቱም ተመሳሳይ ደረጃ ነው ያላቸው። ግልጽ ነው። ስታካረገ እኔ ጋር ነው ወይስ ደም ስታካርጎ ነው? አይ ሰምተናል። ደም ስታካርጎ ነው እሱ ተደውሎበት ነው። መንፈስ ቅዱስ ይንገረው እና ይመርምር የነገርከውን ነገር። ሰማሁሽ እኮ ነው። ምን ሆነሽ ነው? እኔ እኮ አዳምጥሻለሁ እኮ መንፈስ ቅዱስ ይንገረው ምናምን ትያለሽ እ አታሹ ያ የነገርከውን ነገር ይመርምር ነው ያልኩት። ይኸውልሽ አሁን እዚህ ጋር ስህተትሽን አዳምጪ። ዲስሪስፔክት ማድረግ ይቅርታ ደሜ፣ የእኔ እየቀለድኩ አልነበረም። በእውነት እየቀለድኩ አልነበረም። ነግሬሻለሁ እኮ እንደዚህ ማድረግ የለብሽም። እሺ ደሜ፣ ይቅርታ አጥፍቻለሁ። እንዴት አስገባኛለን?
ይቅርታይን ተቀበልከኝ ደሜ? አረ ቆይ እንዴ ደሜን ይቅርታ ልበል ወይ? ሌላ ጊዜ እንደዚህ በማሾፍ እዚህ ቤት በማሾፍ እኔ ማመርጠ። በእውነት ግን እያሾፍኩ አልነበረም። በእውነት ሌላ ጊዜ በቃ ይሄ ስለሚደብር ሌላ ጊዜ አታርጊ። እሺ አልጠቀመውም፣ ግን ቀልድ አልነበረም። እሺ ደሜ ወንድምወጣ ለምሳሌ ሌሎች አሁን እሱ ሳላ ወጣ አሁን ሳላ በሌለበት ብናገር አይደብርም? ለሳላ ለሚያደምቅ አለ አለ አልወጣም አለ ጥቅሱን ላውጣለ ብዬ ነው። እስከዛ እስከምትጫወቱ ጥቅሱን ላውጣለ። በቃ አውጣና አሁን ከቁርአን ላይ አላህና ነቢዩ መሐመድ ቀጥታ ተናግሯቸው የጻፉበትን ቦታ ንገርን። አሁንም ድጋሚ ልንገርን፣ ቁርአን በጅብሪል አማካኝነት ሙሉ ቁርአን 114 ምዕራፍ በጅብሪል አማካኝነት ነው ለነቢዩ ስለ ላ ስለም የተናገረው። ቅድም እኮ መግቢያ ላይ ግልጽ አድርጌያለሁ። ቁርአንን ካልከኝ ቁርአን 114 ምዕራፍ በጅብሪል አማካኝነት ነው የመጣው ወደ ነቢዩ ሙሐመድ ስለ ላ ስለም። አይ በማንኛውም አጋጣሚ ግን አላህን አናግረውታል ድምፁን ሰምተዋል ትወልቀኝ? አዎ ድምፁን ሰምተዋል። እሱን ከሀዲስ እነግርሃለሁ። አይ ስለ ቁርአን ብቻ የምትፈልግ ከሆነ ግን ቁርአን 114 ምዕራፍ በጅብሪል አማካኝነት ነው የሰሙት። ስለዚህ ከአላ ጋር የተገናኙበት ነገር የለም ማለት ነው። ቴንክ ዩ። ኦኬ ነቢይ አድርጌ ሾሜ ያለው የሚል ሳለ ቁርአን ላይ አላ ለነቢዩ መሐመድ ነቢይ አድርጌ ሾሜ ያለው የሚላለ ሱረቱል ሐሽር ላይ ሱረቱ ሰፍ ወይም ሱረቱል ሐሽር ኢነከ ለረሱሉላህ ይላል። እሺ አንድ ዜ ላውጣለህና ድንገርህ ምዕራፎችም እናንት ነች በቃሆን ቤቴ ስላለው ቁርአንም ስላለኝ ንገረኝና በሌላኛው አወጣላለሁ። ኢብሮ ምን ታረገኛለህ? ምዕራፍ ስንት? ምዕራፍ ንገረኝ። ሱረቱል ሙናፊቁን ቁጥሩ ስንት ነው? ሱረቱል ሙናፊቁን ኢብሮ ቁጥሩን ምዕራፍ ሱረቱል ሙናፊቁን ላይ አለ ኢነከ ለረሱሉሁ ወላሁ ያዕለሙ ኢነከ ለረሱሉሁ ወላሁ ያዕለሙ ኢነል ሙናፊቂነ ለካዚቢን ይላል። በጣም ብዙ ቦታ ነው ያለው። በነገራችን ላይ አንድ የጠቀስኩ እንጂ 63 ከአንድ እስከ ሁለት በጣም ብዙ ቦታ አለ። በጣም ብዙ ቦታ ማለት ነው። በተለያየ አይነት ነው ያ ዮሐን ሩሱል እያለ ይጠቅሳቸዋል። ያ ዮሐን ነቢይ ሊመቱ ሐርሙነ ማ አሐለላሁ ለክ፣ አንተ ነቢይ ሆይ አንተ መልክተኛ ሆይ። በጣም በተለያየ ቦታ ሱረቱ ተሕሪም እና ሱረቱ ጠላቅ ላይ ሲጀምርም ምዕራፍ ቁጥሩን አላውቀውም እና እዚህ ጋር አሁን የለም። አሁን አንተ ነቢይ ነህ እየነገርኩ አለ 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 እኮ ነገረኛል ሙናፊቁ ላይ ቆል እኮ እሱ ነው ሙናፊቁ ላይ ነው ያለሁት። አራተኛ ወይም አምስተኛ ወይ አምስተኛ ያ በትልቁ ላይ ቪዲዮ ልከተል። አዎ በትልቁ አርገኝ። እኔም እንደመለከተው ቁጥሩንና ምዕራፉንና ቁጥሩን ነገር 3144 እኔም እንደመለከተው ኖ ከፈለክ ያለክ ምዕራፍ 28 ቁጥር 1ን ክፈተው አለ ዛሬሱ። በጣም ብዙ ቦታ ነው ያለው። ምናልባት አንድ ስላለ ነው እንጂ በጣም ብዙ ቦታ ይነከለረው። ችግር የለውም። ምዕራፍ 28 ቁጥር 1ን መክፈትም ትችላለህ። ምዕራፍ 28 ባላ ስም እጅግ በጣም ሩሩ በጣም አዛኝ በሆነው እና ይገላጭ ከሆነው መጽሐፍ አንቅዞች ናት ይላል። ከሙሳና ከፈርዖን ዜና እውነተኛ ስንሆን ኖ 63 ማታቂውን አንቻውን ስለ ቁርአን አላቅም ነበር ነበር እኔ አላቅም ተማሪ ነኝ። እሺ ይሄኛው ስንት ነው ጓደኛ? 63 1 የለም 63 ላይ ቅድም አይቼው ነበረ። አረ ለህል ከፈተለኩ እሱ ነው። አልሙንፊቅ የሚለው 63 1 መናፍቃን በመጡ ጊዜ መናፍቃን በመጡ ጊዜ አንተ የአላህ መልእክተኛ መሆንን በእርግጥ ምለን የሚለው ብዝሃነት አለ። ምለን አለ። እሺ መናፍቃኖችን ነው ምለን አለ እኮ ብዝሃነት አለው። እዚህ ጋር ብዙ እንደሆኑ ነው የሚያመለክተው። ምለን እንመሰክርልሃለን ካለ ብዝሃነት አለው። ኦኬ
ይላሉ። አሁን ሰዎች ይላሉ፣ የተናገሩ ሰዎች ናቸው። ከዚህ አላህም አንተ በእርግጥ መልእክተኛውን መሆንን ያውቃል። አላህም በእርግጥ መልእክተኛው መሆንን ያውቃል። አላህም መናፍቃን ከልብ እንመሰክርላለን በማለታቸው ውሸታሞች መሆናቸውን ይመሰክርላል። መናፍቃኖች የነቢዩን መልእክተኝነት ውሸታም ናቸው ብለው የሚናገሩትን አላህም ይመሰክርላል ብሎ ይናገራል። ስለዚህ ምናፊቆች መጥተው ባሉ ጊዜ እስቲ አስታውስ እያለ ነው። ምን አለ? ቃሉ አሉ እነዚህ መናፍቃኖች ነሽሃዱ። መናፍቃን ማለት ከላይ ያመኑ መስሎ ግን በልባቸው የካዱ ናቸው። ቃሉ ነሽሃዱ፣ እኛ እኮ እንመሰክራለን አለ። ኢነከ ለረሱሉላህ፣ አንተ የአላህ መልእክተኛ መሆነ እንመሰክራለን አሉ፣ በአፋቸው ማለት ነው። ወላሁ ያዕለሙ አነከ ለረሱሉላህ፣ አላህ እኮ ያውቃል አንተ የአላህ መልእክተኛ መሆነ አላህ ያውቃል። ወላሁ የሸሃዱ፣ አላህ ይመሰክራል። ኢነል ሙናፊቂነ ለካዚቡን፣ እነዛ መናፍቃኖች ግን ውሸታም ናቸው። ይሄን ነገር ሲሉ በአንተ አምነው ሳይሆን አንተ መልእክተኛ ነህ ሲሉ አምነው ሳይሆን ከልባቸው ሳይሆን ውሸታቸውን ነው፣ በምላሳቸው ብቻ እየተናገሩ ነው እያለ ስለ መናፍቃኖች እያወራ ነው። ስለዚህ አንድ ቦታ ስላልከኝ አንድ ቦታ ሰጥቻለሁ። ጨምርለት ሙሐመዱን ረሱሉላህ ሚል እንትን ወለዚነ አመኑ አሽዳቱ ጋር ቁጥር ሁለት ላይ ላንብብልህ። የመጀመሪያው ላይ የለም፣ ቁጥር ሁለት ላይ ላንብብልህ። ሙሐመድ ሚል ስለሌለ ነው። ሙሐመድ ሚል ቃል ስለሌለ ነው ወይስ መልክተኛ ሚል የለም? የለም ነቢይ አሁን የለም። አሁን እሱ ሁለታችሁ እስኪ ተግባቡ፣ ሁለታችሁ ኢብራሂም እናንተ መጀመሪያ ተግባቡ። ዳሜ ምንድን ነው የፈለከው? ቆይ ለምን እንዳልኩ ታውቃለህ? በቃል በቃል እሱ ሙሐመድ የአላህ መልእክተኛ ሚል ፈልጎ ነው። ስለዚህ ሙሐመዱን ረሱሉላህ ሱረቱ አላህ መሐመድን አላህ መሐመድን ነቢይ ያለበትን ከቁርአን ነቢይ ያለበትን ቦታ አሳየኝ ነው። ልንሰጥህ ነው ደሜ ተረጋጋ ሳላ፣ ችግር የለውም። ረጋብል ተረጋጋ፣ አብሽር ረጋብል። ቁጥር አንድ ላይ የለም። ቁጥር አንድ ላይ ነቢይ መሆኑን የሚገልጽ ቦታ የለም። ቁጥር አንድ ላይ መናፍቃን በመጡ ጊዜ አንተ የአላህ መልክተኛ መሆንን በእርግጥ ምለን እንመሰክራለን ይሉዋሉ። መናፍቃኖች ናችሁ እንደዚህ የሚሉት። ኦኬ አላህም ይላል ቀጥሎ፣ አላህም አንተ በእርግጥ መልክተኛውን መሆንን ያውቃሉ። አላህም መልክተኛ መሆንህን የእሱ መልእክተኛ መሆኑን ያውቃል አለ። ማነው? አላህ አይደለም? አዳምጠኛ አላህም መናፍቃን ከልብ እንመሰክራለን በማለታቸው ውሸታሞች መሆናቸውን ይመሰክርላል። ስለዚህ መናፍቃን መልእክተኛ ናቸው ብሎ ያለውን አላህ ውሸታሞች ናቸው መልእክተኛ ያለው አላህ እየተናገረ ነው የሚለው። ስለዚህ መልስ ሊሆን አረ ዳሜ ቆይ፣ አማርኛ ነው እና እሺ፣ ከፍተዋለሁ። ቆይ አንዴ አንዴ ዳሜ ከፍተዋለሁ። እሺ ዳሜ ሳላን አስገባው። አይ በቃ አሁን እናንተ አራት ናችሁ፣ ሌላ ክርስቲያን አይደለም፣ ሶስት ነን። ኦፓል እኮ ሙስሊም አይደለችም። ሳላን አስገባው። ቁጭ በይ። አንድ ቁጥር ይጻፍለትና ያስገባ። እንድናስረዳ ትፈልጋለህ? ማለት የተጻፈውን ነገር ደም እናንተ ናችሁ ከሆኑ እየጠበቅኩ ነው። ኢብራሂም ሳላ አንድ ቁጥር ጻፍለትና ይግባ። አሚራ አንዴ መረጋጋት ቢሆን ጥሩ ነው። ደምረው ምን አለ መሰለህ፣ መቼም አማርኛ ተግባባል። መናፍቃኖች መጥተው አንተ የአላህ መልእክተኛ ነህ ብለን እንመሰክራለን አለ። ከዛ ላይ እዚህን ጊዜ ምን አለ? አላህ ያውቃል። ምን ያውቃል? አንተ የአላህ መልእክተኛ መሆንን ያውቃል አለ። አላህ ምንድን ነው የሚያውቀው? ደምዬ እንደ ቁርአኑ መሰረት ምንድን ነው የሚያውቀው?
ውሸታም ሆነ እኮ የአላህና የሰዎች ስለዚህ አላህ የሰዎችን ነው የመናፍቃልን አዳምተኛ ያኔንም አዳምተኛ ብራዘ እኔንም አዳምተኛ አላህ ስለዚህ ሰዎቹን ልክ አልነበሩም እያለ እኮ ነው አላህ ልክ አልነበሩም እያለ ወይ ኢብራሂም የሚለውን ስንስማ ኢብራሂም ምናልባት የተሻለ ልጨርስና ከዛ ላይ ሶስት አርተ ነገር ሳላ አንዱ ሳላ አስገባው አይገባም ልኬለታለሁ ለሳላ እሺ አንድ ጊዜ ወይ አይመቸውም ይሆናል ፕሮፋይሉ አንበሳ ያለበት ሶስት አርተ ነገሮች ናቸው ያሉት አንደኛ እነዛ መናፍቃኖች አንተ ያላህ መልእክተኛ ነህ ብለው ይመስክራሉ ቢል አንድ አርተ ነገር ሁለተኛ አርተ ነገር ደግሞ አላህም አንተ መልእክተኛ መሆነን ያቃል ይላል ሶስተኛው አርተ ነገር ደግሞ ትንሹ አንድ ቁጥር ጻፍ አላህም ይመስክራል ምን መሆነን መናፍቃኖች ሸታም መሆናቸው ስለዚህ ሶስት አርተ ነገሮች አሉ አይደለ ደሜ ሶስት አርተ ነገሮች አሉ አይደለ እኮ ይኸውልህ አላህ እኮ አላህ ሁለተኛው አዳም አላህ ነብዩ መሐመድ መልእክተኛ መሆኑ ደሜ ቃል በቃል አላህ ነብዩ መሐመድ ነብይ እንደሆነ የተናገረበት ቦታ የለም ባጭር አማርኛ ማለት ነው ቃል በቃል የተጻፈ የለም ሞዴሬተር ስጠኝ እኔ ላስገባልክ ወይ ደግሞ ትንሹን አስገባው እሺ ለአውራ አንድ ጊዜ እሺ አውራው አሚራዬ እኛም እየመለስን ነው ለምናስረዳው እየሞከርን ነው እሺ አንድ ጊዜ ችግር የለም ከተመቻቸው ይግቡ ካልተመቻቸው ግን ምን እናር ችግር የለውም ሳላህ ከተመቸው ይገባል ትንሹን መግባ ከቻልክ ይግባ አህመድ ማነው ስም ደሜ ከቻልክ አስገባው በቃ ችግር የለውም ምን እንደማመጥ ይኸውልክ እዚህ ጋራ እኛ እሺ ይኸውልክ እኛ እዚህ ጋራ ሌላም ጥቅስ እኮ ልንሰጥ ፈልገን እዚህ ጋራ ሚስ አንደርስታንድ አድርገህ እንዳታልፍ ነው ገባህ አይደል እዚህ ጋራ ያመጣነውን ጥቅስ ሳላህ መጀመሪያ ያመጣልህን ሚስ አንደርስታንድ አድርገህ እንዳታልፍ ነው እንጂ አስረዱኝ ከሆነ እናስረዳህ ነው ገባህ አይደል ጥቅሱን እያለ ያለው ማአት ቦታ ነው ምን ሰጠህ ግን ሳላስ ከመጣው ድረስ ሚስ አንደርስታንድ አድርገህ እንዳታልፍ እናስረዳህ ነው ተደራርበን ስናወራ በደማ መሰለ ሊል እናንተ ያመናችሁ ሆይ ቆይ ሶሪ መናፍቃን አለ በመጡ ጊዜ አንተ ያላህ መልእክተኛ መሆንን በርግጥ ለምለን እንመሰክራለን ይላሉ አላህም አንተ በርግጥ መልእክተኛ መሆንን ያውቃል ሶ እንግዲህ ዋና መስካሪው አላህ ነው አይደለ ኦኬ አላህ መስካሪው ነው ከዛ አላህ መናፍቃን ከልብ እንመሰክራለን በማለታቸው አለ ውሸታሞች መሆናቸውን ይመሰክራል ለምን መናፍቃን ናቸው አመጀመሪያው ነው ከዛስ ማሃሎቻቸውን ጋሽ አድርገው ያዙ ካላህ መንገድ ከለከሉ እነርሱ ይሰሩት የነበሩት ነገር ከፋል ለምን መናፍቃን ስለሆኑ ማለት ገባ የእነርሱ በመላሳቸው ያመኑ ከዚያም ቆይ በልብ የካዱ አየ በመላሳቸው ያመኑ ከዚያም በልብ የካዱ መሆናቸው ነው በልቦቻቸው ላይ ታተመባቸው ስለዚህ እነርሱ እነርሱ አያውቁም አለ ኦኬ አሁን እዚህ ጋር ስለመናፍቃቹ ከነገረ በኋላ ምንድነው አንዴ አስጨርሰኝ አንዴ ተረጋጋ አንዴ ልጨርሳለሁ እዛው ጋር መልሰህልን ልጨርስ አረ ተረጋጋ በቃ አንዴ ቆይ እኔ አስተካክላለሁ አንዴ እሱ ይጨርስና ከዛ አንተ ትገባለህ ችግር የለው ታዋቂ ስለዚህ ግን አሁን እዚህ ጋር አንደርስታንድ እንድታረጋው አላህ ማንተ በእርግጥ መልእክተኛ መሆነን ያውቃል አሁን መናፍቃኖች እንደዚህ ስለማላታቸው አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ስለመሆናቸው ያውቃል ኦሬዲ ሚስ አንደርስታንድ አርጋ እንዳታልፍ ነው ሌላ አንቀጾችን እንስጥ ማን ያውቃል ሲል ማን ነው እየነገረው ያለው ገብርኤል ነው አይደለም አላህ ነው አረ ሌላ ቀይሩለት ሌላ ቦታ ብዙ አለ ደግሞ እንደ ቀይሩለት እሺ ቃንድ ዚጋደና አንዱ ወይ አንዱ ዚጋ ባለው ጥያቄ አስተውል ኢብራሂም ያውን ቦታ ማይ ቆይ እሱ ላይ አንደርስታንድ ስላላደረከው አንድ ነገር ላይ ይሄው ከፈትለ ከ3 መቶ 10 ቆይ ሻንዲት ነው
ብዙን ሰጣለ እዛኛው ላይ የቆየ ነው ሚስ አንደርስታንድ አድርገ እንዳታልፍ ነበር ካልገባ ይሄው እዚህ ጋር ያወጣሁት መሐመድ ከወንዶቻቸው ያንድም ሰው አባት አይደለም ግን ያላህ መልእክተኛና የነበዩ የነብዮች መደምደሚያ ነው አላህ በነገር ሁሉ ላይ አዋቂ ነው ይላል መሐመድ ኮንዶቻቹ ያንድም ሰው አባት አይደለም ይሄዚህ ጋር እንግዲህ ሴልጅ ወንድ ልጅ እንደሌለው ነው ማለት ሌላ ሐሳብ ውስጥ እንዳትገባ ግን ምንድነው ይላል ግን ያአላህ መልእክተኛና የነብዮች መደምደሚያ ነው አላህ በነገር ሁሉ አዋቂ ነው ስለዚህ እዚህ ጋር አላህ አንተ ነብይ ነህ የሚልበትን ቦታ አይደለም ያሳየኝ አሁንም አላሳየኝ ማንን ነው ነብይ የሚለው ይሄው አላህ ነብይ ነው ይያሉ አይደለም እኮ የነብይነት ስለዚህ እየሰጠው አይደለም ነብይ እንደሆነ እየሰጠው አይደለም እዚህ ጋር ነብይ እንደሆነ እየሰጠው አይደለም ይሄ መልስ ሊሆን አይችልም እሺ ምን ይያለ ይሄው ደግሜ ላንብብል ይሄው ደግሜ ላንብብል አዳም እኮ አይ አንተ ደግሜ ላንብብል የተረዳሁትን እንገር አዳም መሐመድ ከወንዶቻቹ ያንድም ሰው አባት አይደለም ግን ያአላህ መልእክተኛና የነብዮች መደምደሚያ ነው አየ ያአላህ መልእክተኛ ይሄንን ይያላል ገብርኤል እኮ ነው ይሄን ይያላል ጅብሪል ነው ለገብርኤል እየነገረ ያለው አንድ ግዜ ቀድምን አለ ቁርአን ጅብሪል አሁን አላህ ቀጥታ መጥቶ እኔ የጠየቁ ጥያቄ አልገባም አላህ ቀጥታ መጥቶ አንተን ነብይ አድርጌሃለሁ የሚል ቦታ አምጣ ነው ያልኩ አንድ ግዜ ደሜ ይወል ምን አልኩ መሰለ መጀመሪያ ትንሽ እኮ ነው አንድ ግዜ ጻፍስ አንድ ሺ ቆይ ትንሽ እንትባለው ማን አንድ ግዜ ጻፍ ትንሹ እንትባለው አንድ ግዜ ጻፍ አንድ ግዜ ጻፍ ቆይ አንድ ብራዝ ትንሹ አንድ ጻፍ እኔ ትንሹ ማለት አዎ ያ አንድ ጽፏል እኔ ቁርአን በጅብሪል አማካኝነት ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተሰጠ ያላህ ቃል ነው አልኩንጂ ሌላ ነው ብያለሁ ያላህ ቃል ነው እየተነገረ ያለው የማን ቃል ነው ያላህ ቃል ግን ወደ ነብዩ የመጣበት መንገድ አምላክ ይወለ በፈለገ መልአክ ማለት እኮ ያምላክን ቃል እና ያምላክን ትእዛዝ ወደሚፈለገው ቦታ የሚያደርሱ ማለት ነው መልአክ ማለት እኮ ሚላላክ ማለት ነው ሩሱል ይባላል በአረብኛ ሚላላክ የሚላክ ማለት ነው አሁን ኢብራሂም አልገባውም ማለት ጥያቄ አልገባውም ኢብራሂም ወይ አስረዳኝ አንተ ነህ ያልገባ ማለትም አንተ ሌላ ነገር ሰው መገባ ያለው ችግር የለም ብዙን ሰጣለን ችግር የለም አዲስ ኢብሮ ምንም ነገር በሰጠው የኔ በጀምላ ማቀኝነት ነው ይመጣው ነው በቃ አንድ ጊዜ ለኔ ጊዜ ትሰጡኛላችሁ አገልጋይ አንተ አውራ ጥያቄን አብራራ አገልጋይ አንተ አውራ ወይ ነገር ችግር የለም ቆይ እሱ ይናገር አዚ ነገር ሚውት አርጓ ብራዘር ሚውት አርጉና ተናገር አንድዬ ተናገር እኔ አሁን ምለው ቁርአን ላይ ቃል በቃል መሐመድ ያአላህ መልእክተኛ ነው ወይም ደግሞ ነብይ ነው የሚል አላህ ለመሐመድ ተናግሯል ወይ የሚለው ጥያቄ ላይ ቃል በቃል የተጻፈ ቁርአን ላይ አለ ወይ ለዚህ ደግሞ እስካሁን ድረስ ምላሽ እየተሰጠ አይደለም ያለው ያውኑ ምንድነው አባይ ያውኑ ምንድነው አንድ ጊዜ አንድ ይልናገር ያውኑ ምንድነው ሌሎች ማብራሪያዎች እጅ እየተሰጡ ያሉት እስካሁንም እያነበብነው ያለነው ቃል በቃል እሱ የኔ መልእክተኛ ነው ወይም መሐመድ የኔ ነብይ ነው የሚል ቃል በቃል የተጻፈ ቁርአን ላይ አለ ወይ የደሜ ጥያቄ የኔም ጥያቄ ነው ለዚህ ጥያቄ ትክክለኛውን መልስ ቁርአን ላይ ይሄው አላህ ራሱ ለመሐመድ እንዲህ ብሎታል ብላችሁ እየተናገራችሁ አይደለም ዙሪያ ጥምጥም የሚያስቀድ ምንም ነገር የለም ስለዚህ ይሄኛው ምላሽ ከቁርአን አውጥቶና ይሄ ነው ብላችሁ ተናገሩ ከፈተለት ያው ጨርሻለሁ እንግዲህ ሐሳባችሁን ተናገሩ አላ እርስ በርስ ደግሞ እንደማመጥ አንዱ ሰው ሲያንድ አንድ ጊዜ አንዱ ሰው ያዳምጥ እሺ አንተም አዳምጥና አንድ ጊዜ አሁን እንኳን የተነበበውን ሰምተሃል ተከፍቶ የተነበበውን ሰምተሃል ኔትወርክ የለው በጣም ብዙ ቦታ ሱረቱል ፈቲህ ላይ መሐመዱ ረሱልላህ ወልዲና ምናልባት ትንሹ አንድ አዳም ሳላ አንዴ ኢብራሂምም ሲነግር አንተ እየተከላከልክ ነው እስቲ ኢብራሂም ትንሹ አሁን ያነሳበትን ሐሳብ እስቲ እና ምን መሰላችሁ ከአንድ ጊዜ አገልጋይ ደምረውን ዳይሬክት አንድ ሰው ጥያቄው መረዳት አለበትና
ጥያቄውን ካልተረዳን ሚስ ሪፕሬዘንት ማድረግ ነው። 445 ሆነ ማንገላታት ነው የሚሆነው። እና አሁን ጥያቄውን አገልጋይ ደምሮ አንተ የተናገርከው ልድገመልህና ጊዜ ከምናጠፋ ጥያቄ ይሄ ነው ወይ ስልህ አዎ ትለኛለህ፣ ካልሆነ ደግሞ ታስረዳኛለህ። አይሻልም? አዎ ቀጥልሽ። የአንተ ጥያቄ ምንድን ነው? እኛ ሙስሊሞች ቁርአን ያለህ ቃል ነው ብለን እናምናለን። ቁርአን የተቀበሉት ደግሞ ረሱል ሰለም ናቸው ብለን እናምናለን። አሁን እኚህ ነብይ በቁርአን ላይ የቱ ጋር ነው አላህ መልእክተኛ ወይም ነቢይ ያላቸው? አንድ ጥቅስ አምጦ ነው አይደለ? ያ እናመሰግናለን። ስለዚህ ብዙ ቦታ ነው ያለው። አሁን ጥያቄን ከተረዳሁት ቁርአን 3345 የመጨረሻ ኢብራሂም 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 አሁን ትንሹ እያወራ ነው። ትንሹ የእናንተ ልጅ ነው። ትንሹ ይህን ክፍል እሱ ሊያወራ ያለውን ክፍል አላህ ቀጥታ ለነቢዩ መሐመድ ነቢይነ ብሎ ያለውን ቦታ ሹሜ ያለው ነቢይነ ብቻ ሳይሆን ሹመት እንደሰጠው የሚያመለክት ነው። ጥያቄ ከአላህ ዘንድ ሹመት እንዳገኘ የሚያመለክት ነው። ትንሹ ቀጥል። ነቢይነትም ሹመት ነው። ስለዚህ ሾሜ ያለው የሚለውም ቃል ደግሞ ተርሞ መጠቀሙ አስፈላጊ ነው ብዬ አላምንም። ስለዚህ ነቢይነት የእግዚአብሔር መልክተኛ ነው። የእግዚአብሔር አፍ የእግዚአብሔር መልክተኛ ነው። ነቢይ ማለት ተረዳይ በእኛ ነቢይ ማለት ሹመት ነው ወይስ አይደለም? ደሜ ታታልቀው ይህንን ሹመት ነው ወይስ አይደለም? ከኢብራሂም መለስልኝ። ሹመት ነው ወይስ አይደለም? ከኢብራሂም ጋር አውራ። ከትንሹ ጋር ብቻ አውራ። ኢብራሂም ሚዩት አድርግ። ትንሹ ሊመልሳ እንደ የገባው ምንም ትዳር አይ ኢብሮ ንያው መመለስ ነው። እና ኢብሮ አንድ ጊዜ ትፈቅድልኛለህ እንዲመለስልኝ? አዎ አይ ችግር የለውም እኮ ግን ምንድነው መደራረብ ሆነ እንጂ ቢያተልቀው አንድ መስመር ላይ ያለ ነው አውጥቼ ያለው ለዛ ነው አንቀጽ። እዛ አንተም አውራ እኔ አውጥቼዋለሁ አንተ አውራው ችግር የለውም። አምላካችን አለ ቁርአን የተብራራ ነው ብለዋል። እና አሁን ከደም የምትመልስልኝ ነገር ነቢይነት ሹመት ነው ወይስ አይደለም? ይኸውልህ ነቢይነት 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 ሿሚው አካል ሿሚው አካል እንደ ሾመው የታወቀለት ከሆነ ሹመት ነው። እንደ ሾመው ሿሚው አካል እንዳለው የሚታወቅለት ከሆነ ሸዋሚው አካል የሚታወቅለት እዚህ ነብይ መሆኑን ካወቅን ዳይሬክት እንደተሾመ መረዳት እንችላለን። ስለዚህ ሐሰተኛ ነቢያቶች ሹመት ነው ማለት ነው። ማን ሾማቸው ሐሰተኛ ነቢያቶች? ነብይነት ስለ ዳይሬክት ስለ የትኛው ነብይነት እንደማወራ ግልጽ ነው። ስለዚህ አሁን ነብይነት የሚባለው ነገር ሹመት ነው ወይ? እንደ ሾመው የሚያመለክትበት ክፍል ነው የምታሳይ። ይኸው አሁን ማሳይ ዳይሬክት ነብይ መሆኑን ሳሳይ እንደተሾመ መረዳት ትችላለህ። ብሩስኪ ወደ ቁርአኑ አንተ መልእክተኛ ነህ አንተ ነብይ ነህ ምናምን ሲለው እኮ ያሳዩ። ነገር ግን ቀጥታ ሾሜ አለው ገባ? ራሱ ሲያስልም በምንድን ነው የሚሾማቸው? በምንድን ነው የሚሾማቸው? ማ አምላካችን አለ በምንድን ነው የሚሾማቸው? ረሱል ሰለም ነይሆም በምንድን ነው የሚሾማቸው? ሹመቱ ምንድን ነው? አልገባኝም። አነጋገር ግልጽ አልሆነልኝም። አላህ ነቢዩ መሐመድን ምንድን ነው የሚሾማቸው? በምንድን ነው የሚሾማቸው? አንተ ለዓለማት ነቢይ አድርጌ ሾሜ ያለው የሚል ቃል ነው የምታመጣልኝ። ጎበዝ ጎበዝ። ስለዚህ ነቢይ አድርጌ ያለው ወይም ሾሜ ያለው፣ ሾሜ ያለው የሚለው የተርም ልዩነት ነው። ነቢይ መሆኑን መረዳት እንችላለን ማለት ነው አይደለም? አሁን እኮ ሳይሾም ነብይ ነው የሚባልበት። ወደ ቁርአኑ እንሂድ፣ ወደ ቁርአኑ እንሂድ ማለት ነው። መልስ ላይ ግባና ያን ነገር ማምጣት ቁርአን ተርቲብ አለው አሁን ለሱት እያለ። ስለዚህ ከሱረቱ አዕራፍ እንጀምርና እኔም እንድከታተል ቁጥሩ ንገረኝ። ሱረቱ አዕራፍ ምዕራፍ 7 ክፈት። ቁጥሩ ላውጣው፣ መቶ ስንት ላይ ነው? 150 ምናምን ላይ እናየዋለን። 158 ወማ አርሰልና ከ ኢላ ረሕመተን ሊል ዓለሚን የሚላለ እሱ እናያለን። እሺ ይሄውና ሙሐመድ ወይ በላቸው አለ። ይታያል አይደለ? ደሜ ያ ሙሐመድ ወይ በላቸው እናንተ ሰዎች ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። እሺ እርሱም ያ ሰማያትና ምድር ንግሥ እርሱ ብቻ የሆነ እርሱ እንጂ አምላክ የለም። ያው ያደርጋል ይገላልን እና በአላህ ቃሎች የሚያምነው የማይጽፍ የማያነብ ምን አልገባም። አሁን እኮ በላቸው ከማለት ሾመበትን አምጣልኝ።
የሾመበትን ይሄንን አላውቅም። ይሄኛው ዳይ መልስልኝ። ይሄ ምን ይላል? አምላካችን አላህ ንገራቸው ነው ያለው። አየህ፣ በላቸው ንገራቸው ነው ያለው። ንገራቸው ነው ባለህና በዚያም ባለህና በቀን ግዜ ባለህ በዚያም ባለህ በቃላቶች የሚያምነው የማይጽፍ የማያነብ ምን ይላል? አንድ ግዜም ብቻ ንገሪ ምን ይላል? 158 ላይ ነው አምታነበው። ምን ይላል? በሚያምነው የማይጽፍ ምን ይላል? የማያነብ ምን ይላል? የማያነብ ነቢይ በሆነው መልእክተኛ እመኑ። እናመሰግናለን። ነቢይ ብሎ ረሱ ሰለም ጠርቶታል። አሁን ሳላውጣየኔን አውጣውጣመቼኔ አንዴ ቋቋራ እንደዚህ አላልፍም አባት። ይኸውልህ ስማኝ፣ አዳምጠኝ። ነቢዩ መሐመድ ቃል በቃል ትፈልጋለህ አይደል? ቃል በቃል ትፈልጋለህ አይደል? አንድ መስመር ላሳየህ፣ አንድ ጊዜ ፕሊስ፣ አንድ መስመር ላሳየህ። አትልቀው። ምንድን ነው የምትደራረቡት? በአላህ አንድ ሰው እየመለሰ አይደለም? ቆይ ብራዘር፣ ታርካ ትንሹ ጋር ይጨርስ። ማስረጃ እሱ ቃል በቃል የፈለገው ቃል በቃል ልስጠው። ይኸው ምራ ማን ይህን እየሰጠ አይደለ እንደ ለምድር የምታወዛ። ተረጋጊ፣ አንድ ጊዜ አሚር፣ ተረጋጊ። የኔን አሳድገው። ይኸው ቃል በቃል ቃል በቃል አንድ የፈለግከው ቃል በቃል የፈለግከው ይህንን አተልቀው። አቴንሽን ሲኪንግ እንዳይመስልብን። ስለዚህ እንትን ይበላይ፣ አንድ ነቢይ መሆኑን ተረድተናል እኮ ገብቶኛል። ቃል በቃል የፈለገው ቃል በቃል ይኸው። መቼ ነው የተሾሙት ነው? እሺ ንገረኝ። ምራፉ ሬድ ሂሪንግ ነው የተሰራ ያለው ብሮ፣ ፖይንት እየሳተ ነው። እና አንድ አላህ ስብሐ ወተዓላ ነቢይ ብሎ የጠራበትን ነው ዳይሬክት። ስለዚህ መጻፍና ማንበብ የማይችል ነቢይ ነብይ ሱረቱል አህዛብ ምዕራፍ 33 ቁጥር 28 ላይ አንዴ ነብይ እያለ ይናገራል። ስለዚህ ዳይክቲ ነብይ ሲባል ምንድነው? ነባ ተናገረ ነው የሚለው። የሚናገረው ምንድነው? በአፉ ላይ ማለት መጽሐፍ ቅዱስ የተቀመጠው እግዚአብሔር በአፉ ላይ ቃላትን ያስቀምጣል አይደለም የሚለው ለነብይ። ስለዚህ የሚያስቀምጥለት የሚላከ መቼ ነው የሚሾ የሾሙ? ሌላ ጥያቄ ነው ጥያቄ እሱ አይደል? መልእክተኛ መሆኑን እየተናገረ ነው። ግን እኛ የፈለግነው መልእክተኛ መሆኑን ለመናፍቃን ከመናገሩ አስቀድሞ አላህ ቀጥታ ስፔሲፊክ አድርጎ ቀጥታ እኛ ለዓለሙ ነቢይ አድርገን ወይም ደግሞ እኔ ለዓለሙ ነቢይ አድርጌ ሾሜ ያለው የሚል ቦታ አምጣል። ከሾሞ በኋላማ ለህዝብ ተናገር። እኔ የሚከፈትኩል አለ ወማር ሰልና ኬላ ረመተ ሊላ ሚን ኢብሮም የከፈተ አለ ያዩሀ ነቢዩ ና ምዕራፍ ቁጥሩ ንገረኝ አባ ሱረቱ ለህዘብ ምዕራፍ ሰላሱ ቁጥር ሆነ እኔ ብሮ የሚከፈተልህ ለአንተ ነብዩ ታድርጓል። ወንድሜ ኧረ ስወደ እንደ ቢያንስ አንዳችሁ አውሩ እንጂ ሚወት። እሺ ማን ነው ኢብራሂም? ቁጥሩን ንገር አባቴ። ሁለታችሁ እኮ ነው ያወራችሁት፣ እኔ አልተደረግኩም። እኔ አንቀጹን ከፈትኩላችሁ እንድታወሩ ነው የፈለግኩት። እሺ ግልጽ ነው። አንተ ቃል በቃል አለ የፈለግከው ምዕራፉ ንገር፣ ምዕራፉ ንገር። 33 እሺ 33 45 33 45 ኦኬ 33 45 እንደዚህ የሚል ቃል ነው ያለው። ምን የሚል ቃል አለ? አንተ ነቢይ ሆይ እኛ መስካሪ አብሳሪና አስፈሪም አድርገን ላክን። አስፈራሪም አድርገን ላክን ይላል። አስፈራሪም አድርገን እኮ የሹመት አይደለማ። እኮ የሹመት አይደለም። ቆይ ቆይ ቆይ፣ ችግር የለውም። እንቀጥላለን። ችግር የለውም። እንቀጥላለን። ከተሾመ በኋላ ነው። ቀጥል። ሌላ አይ ቆይ፣ ላክንህ የሚለው ማን ነው? አንድ ጊዜ ኦኬ። አንተ ነቢይ ሆይ አየህ፣ ነቢይ ሆይ ካለው ነቢይነቱን አውቆ ነው ነቢይ ያለው ማለት ነው። ነቢይነቱን አውቆ ነው ነቢይ ያለው። ነቢይነቱን አውቆ ነቢይ እንዳለ ሁሉ ነቢይ ሳይሆን አሁን ነቢዩ መሐመድ ነቢይ አልሆነም ነበር የሆነ ሰዓት ላይ። ከዛ በኋላ የሆነ ሰዓት ላይ አላህ ነቢይ ያደረገው። አላህ ነቢይ ካደረገው በኋላ እዚህ ቦታ ላይ ምን አለው? አንተ ነቢይ ሆይ ያለው ማለት ነው። አሁን እኔ የምፈልገው ነቢይ ሆይ የሚለውን ሳይሆን አላህ መጀመሪያ ነቢይነትን የሰጠበትን ፓርት ነው ያልነበረበትን። ደሜ እንትን አይ ብሮ፣ አንድ ጊዜ ምን መሰለ ደሜን ተረድቸዋለሁ። ደሜ ጥሩ ነው ተረድቸው። ምን መሰለ ብሮ ላስረዳ
የደሜ ጥያቄ ይሄኛው ነገር ከሪቪሌሽን በኋላ ነው ማለት ከተገለጠላችሁ በኋላ በቁርአን ውስጥ አንተ ነብይ ይሏል ግን ከዛ በፊት የቱ ጋር ነው ነብይ ያለው ነው አይደለም እሱን ታደለም ለምን ከቁርአን ውስጥ ፈልገዋል እሱን ቁርአን እኮ የሲራ መጽሐፍ አይደለም የታሪክ መጽሐፍ አይደለም ቁርአን አምጣልኝ አለ ለምን ከቁርአን አምጣልኝ በቃው መልሰልኛል ቴንኪው ተረድቻለሁ አንድ ጊዜ ብሮ ፍቀድልኝና እስኳን ዳርገ ተረድቻለሁ አይቆይ አንድዬ አንድ ጊዜ ደም ይበቃል ደም ይበቃል አንድ ጊዜ አይ እድል እንስታ እናንተ ሶስት ያወራችሁ አይደል እሱ የሚያወራ እንጂ እንዴ ትንሹ ያወራ እስካሁን ድረስ ሀ ያወራ ይሁን ሰው ይመስለኛል ደም ይገባል ትንሽ አዎ እድል ይሰጡ እድል ይሰጡ እኔ ላውራ ደግሞ ማለት ነው ትንሹ ታሪክ አይደለም ለሚለው እኔ ትልቅ ጥያቄ አለኝ የአላህ ቃል ነው ብለህ እስካመንክ ድረስ አላህ በዛ ውስጥ ተናግሯል ብለህ እስካመንክ ድረስ እያንዳንዱ ነገሮች ሊነገሩን ይገባል ለምሳሌ መጽሐፍ ቅዱስ ላይ ስትመጣ እያንዳንዱ ነገሮች በመጽሐፍ ቅዱስ ሰፍረዋል አይደለም ስለ አንድ ሰው ሹመትና ስለ አንድ ሰው ነብይነት ቀርቶ መጽሐፍ ቅዱስ ላይ ስትሄድ ሰማይና ምድር እንኳን ስለ አፈጣጠራቸው ስለ እያንዳንዱ ነገር ተጽፏል ሶ ቁርአን ላይ ነብዩ መሐመድ ነብይ ሆኖ አላህ ከተቀበለውና ካሰበ እዛ ቁርአኑ ላይ ተጽፎ መገኘት ነበርበት ምን ቢል ቃል በቃል አላህ ራሱ አንተ የኔ ነብይ ነህ አንተ የኔ መልእክተኛ ነህ አንድ ሌላው ደግሞ ዛሬ ወይም ደግሞ አሁን ወይም ደግሞ ከልጅነት ወይም ደግሞ ከማህፀን ሳልሰራ በፊት ነብይ አድርጌ ሾሜሃለሁ የሚል ቃል ልንሰማ ይገባል ነበር መጽሐፍ ቅዱስ ላይ እያንዳንዱ አገልጋዮች አሁን ንጽጽር ውስጥ አድርጌ ነው እያወራው ያለሁት እያንዳንዱ አገልጋዮች ከዛሬ ቀን ጀምሮ ነብይ ሆነሃል የተባለ አለ ከማህፀን ሳልሰራህ በፊት ቀድሼሃለሁ ነብይ አድርጌሃለሁ የሚል ቃል አለ ስለዚህ ቁርአን ላይም ይሄንን ቃል ልንሰማው ይገባል ቃል በቃል ካለ አዎ አለ ሁላችሁም ዝም በሉ እኔ ነግራችኋለሁ ይሄው ቃል በቃል የተጻፈ አለ ብለህ ቃል በቃል ያለውን ቃል መግለጥ እንጂ የታሪክ መጽሐፍ አይደለም ይሄንን እንዲያለ አይናገርም ማለት እሱ ሌላ ጽንፍ የሚይዝ ነገር ይሆናል ስለዚህ ቃል በቃል ካለ አዎ አለ ይሄው ብለህ አሳየን ከሌለ ደግሞ የለም በቃ በግልጽ ይሄንን ነገር እንትንሽ እሺ ተረድቻለሁ አንድ ጊዜ ብሮ ትፈቅድልኛለህ አብሽር አይ እሺ ደምዬ አንድ ጊዜ ትልቁ ላይ አድርገኝ ጥሩ ጥያቄ ነው ተረዳው መጨረሻ ላይ ተረዳው እኔ እንደውም እኮ ማለት ከመጣውበት አርጊመንት ቤዝ በካረጉበት ነገር አንፃን የተረዳው ትልቁ ላይ አድርገኝ ደም ያን ጊዜ ጎበዝ እሺ ጎበዝ ኦኬ ምን መሰላችሁ ደምዬ አንድ ጊዜ ኮንሰንትሬት አድርገ ታዳምጠኛለህ እሺ ኮንሰንትሬት አድርገ ታዳምጠኛለህ ምን መሰለህ የደሚ ጥያቄ ረሱል ሰለላም በ40 አመታቸው ነብይ ከሆኑ በኋላ ቁርአን ሲወርድላቸው ነበር አሁን በዛ ቁርአን ላይ ነብይ ተብሎ ቢገለጹ እኔ ምንም ችግር የለብኝም ብዙ እኮ ቦታ አለ ነገር ግን አሁን እኔ የኔ ጥያቄ የደሚ ጥያቄ ማለት የገመግለጽ የፈለገው እሳቸውን ነብይ ያለበት ቦታ ማለት ነብይ ሊሆን ይችላል ወርደ ሲሾማቸው እንደዚህ ያለበት ወር ልክ ያለው ብሎ አላህ ለእሳቸው የተናገረበትን ከምን ላይ ከቁርአን ላይ አምጣን ያለው ይፈታቻለ አሁን ደም ያ ነው መጀመሪያው እንደተረዳሁት ነገሩ ይነበረ ተረድቻለሁ ይሄንን ነገር ለምን ምንድነው ስተት የሚያደርገው ነገር እሱ መረዳት አለብን ምንድነው መሰላችሁ ስተት የሚያደርገው ነገር አምላካችን አላህ ለመጀመሪያ ጊዜ ለረሱል ሰለላም የተገለጠው አንደኛ አምላካችን አላህ ከገረው ወዲያ አንድ ጊዜ ማሲም ይታርክ እንደሱ አይደለም የተገለጠው ምንድነው በጅብሪል አማካኝነት ነው በጅብሪል አማካኝነት ነው የመጣው ያ በሚመጣበት ሰዓት ግን አንድ ነገር ላሳይ ይፈልጋለሁ እሱ ምንድነው ጅብሪል ወደ ረሱል ሰለላም ይመጣ ጊዜ አነ ጅብሪል አንተ ረሱላህ ሚለው መልእክት አምጣ እኔ ጅብሪል ነኝ አንተ ደግሞ ያላህ መልእክተኛ ነው የሚለው ነገር አምጥቶለታል ማለት ነው ስለዚህ ያ ነገር አሁን ባሰብኩ መልኩ ቁርአን ላይ የማይመጣበት መንገድ ለምን መሰለ አንድ ቁርአን የመጣው ኪታቡ የሳቸውን ታሪክ ለመተረክ ሳይሆን አንድ ነገር ለማረምና ለማስተካከል በተጀማሪም ደግሞ ለማብሰር ስለመጣ አንተ ባሰብከው መልኩ እሳቸው የሚላኩበት ሰዓት ያለ ቃል ለሳቸው የተናገረው ነገርና የጅብሪልን ታሪክ የሳቸው ታሪክ በዛ መልኩ መምጣት አለበት ማለት አይቻለም ይሄን ነገር የት ነው የሚገኘው ከተባለ ይሄን ነገር
በሚልክበት ሰዓት አላህ መጥቶ ምናምን ላይክ እንደዛ መምጣት ማሰብ የለብንም። ምንድነው ማሰብ ያለብን? ዳይሬክት ኢንስትሪ በሳቸው ሲራ ላይ መጀመሪያ ጅብሪል ነበር የተላከው። ዳይሬክት ከዛ ጅብሪል መጣ እና ማለት አነ ጅብሪል አንተ ረሱልላህ እኔ ጅብሪል ነኝ አንተ ደግሞ ያለህ መልእክተኛ ነው ብሎ ተናገረ። ያንን ማሳየት ይችላል። ስለዚህ በዛ መልክ መረዳት አለብን። እንደም አንድ ይቅርታሽ፣ ይሄ ታሪክ መጻፍ አይደለም። አሁን ግልጽ አድርጌ ላስቀምጥልህ። በኢሻ ዋሻ ነው አለ የተገናኙት አይደል? በዋሻው ነው የተገናኙት። በሂራ ዋሻ ተገናኙ። በሂራ ዋሻ ከመገናኘታችሁ በፊት አላህና ነቢዩ መሐመድ አልተገናኙም። ባልተገናኙበት መካከል በዛ በሂራ ዋሻ ውስጥ ነቢዩ መሐመድ መጣ፣ ጅብሪል አገኘው። አንተ የአላህ መልእክተኛ ነቢይ አለው። በምን አውቆ ነው የአላህ መልእክተኛ ነቢይ አለው? አላህ የቱ ጋር እንደሾመ አውቆት ነው ነቢይ ብሎ የተናገረው? አላህ የቱ ጋር እንደ ሹም አውቆት ነው ማለት አልገባኝም፣ ማስረዳኝ። አሁን ጅብሪል ነቢይ ብሎ የጠራው አላህ የቱ ጋር ሲሾም አይቶት ነው? እሺ ጥሩ፣ ቀይ አንድ የቁርአን አንቀጽ ላምብልህ። ጥሩ ተረድቻለሁ ጎበዝ። አይ ጥያቄን ለጥያቄ ተረድቻለሁ ጎበዝ ነህ። ግን ምንድን ነው አላዳይክ፣ አሁን አንተ ባይብል ላይ ጥሩ ስለሆንክ ማለት በባይብል ትረካ መሰለት ልትረዳው ትችላለህ ብዬ ነው። ለዛ ነው ደሚ አንድ ጊዜ ግን አዳማጭነትን ወድጀዋለሁ። ሱረቱ ሹራ ምዕራፍ 42 ቁጥር 51 ላይ እንመለከተው። ሱረቱ ሹራ ምዕራፍ 42 ቁጥር 51 ላይ ስንመለከተው ምን ይላል? ለሰውም አለ ለሰውም አላህ በምን ይገለጣል አለ? አንድ በራእይ ይገለጣል አለ። አላህ የሚገለጥበት መንገድ አንድ ምንድነው? በራእይ ይገለጣል። ስለዚህ አላህ ተገልጧል ማለት እንችላለን በራእይ። ሌላኛው ደግሞ አላህ ተገልጧል የምንለው በምንድነው? ወይም አለ ከግርዶ ወዲያ፣ ከግርዶ ወዲያም ደግሞ ተገልጧል ማለት ይቻላል። ሌላኛው ደግሞ ወይም ደግሞ መልእክተኛን ወይም መላእክን የሚልክና በፈቃዱ ደግሞ የሚሻውን ነገር የሚያወዱለት ቢሆን እንጂ በገሃድ ሊያናገረው ለሱ ተገቢ አይደለም አለ። ስለዚህ ላይክ እናንተ እግዚአብሔር በመለኮታዊ ክብሩ ተገልጦ አያውቅም አይደለም? ለዳንኤልም የዳሪክ የተገለጠልን በመለኮታዊ ክብሩ ሲሆን በአፈ ቀለምሲስ ነው። ገብቶሃል? ልክ እንደዛ ሁሉ ለአምላካችን አላህ የተገባ ስላልሆነ አምላካችን አላህ የሚገለጥበት ሶስት ነገር ተገለጸለን። ምንድነው? አንደኛ በራእይ እንደሚገለጥ፣ ሌላኛው ከግርድ ወደ እንደሚገለጥ፣ ሌላኛው ደግሞ መልእክተኛን ወይ መላክን እንደሚልክ ተናገረ ማለት ነው። ስለዚህ ከዛ መሀል አላህ ተገልጧል የምንለው እንዴት ነው? በጅብሪል መልኩ ሲመጣ ማለት። ስለዚህ ጅብሪል መጣና ዳይሬክትሊ ያንን መልእክት ተቀበለው። ስለዚህ አላህ ተገልጧል ማለት እንችላለን። እንዴት አወቀ እንላለን ከተባለ ዳይሬክትሊ እሱን የላከው ማን ስለሆነ ነው? አላህ ነው ማለት ነው። ጅብሪል መልእክተኛ ከተባለ የያዘው መልእክት አለ። የያዘው መልእክት ምንድን ነው ደግሞ? በጋሩ ሂራ ለረሱል ሰለላሁ ዐለይሂ ወሰለም አነ ጅብሪል አንተ ረሱሉላህ እኔ ጅብሪል ነኝ አንተ ደግሞ የአላህ መልእክተኛ ነው የሚለው ነው ማለት ነው። ስለዚህ ይህንን ትረካ እንትን ካለ በኋላ ለእሳቸው ደግሞ በቁርአን ሞረድ ጀመረ ማለት ነው። ስለዚህ በቁርአን ውስጥ ምን ሆነ? አስጠንቀቂ መሆናቸውን የነቢያት መደምደሚያ መሆናቸውን ሱረቱል አሕዛብ ላይ ምናምን መተረክ ጀመረ። ነገር ግን አምላካችን አላህ ዳይሬክትሊ ለእሱ የተገባ ነገር አይደለም ማለት ነው። ስላልጨረስኪን ምን መሰለ አንተ የተረዳው ነገር ምን መሰለ፣ ለምሳሌ እግዚአብሔር በኤንጅል ኦፍ ጋድ አማካኝነት ለሙሴ ተገልጦለት ነበረ አይደለም? ለሙሴ በሚገለጥለት ጊዜ ደግሞ እኔ አባት አምላክ የአብርሃም አምላክ ምናምን ብሎ ተገልጦለታል። ይህን ስትሪ የታገኘዋለ መጽሐፍ ቅዱስ የታገኘዋለ ዘጸአት 3 ላይ አይደለም? አሁን በዚያ ምን መልኩ ልታገኙ ትችላለ? እንደዚህ እንደዚህ ነው እንደዚህ እንደዚህ ነው እንዲህ አይነት ታሪክ አለ ምናምን ብለህ ልታገኝ ይችላለ። ገብቶሃል? ምን ስለሆነ ቁርአን የፈጣሪ ቃል ነው። መጽሐፍ ቅዱስ የእግዚአብሔር ቃል አለው ይባላል። ሰይጣኑ ሊናገር ይችላል፣ ማለት የእሱ ሀሳብ የተናገረው ነገር ሊሆን ይችላል። ነቢያት የተናገሩበት ቃል አለ፣ ሂስትሪያቸው አለ። ይህን ሁሉ ሲያዘ ቁርአን እስከተባለ የአንድ አምላክ የአላህ ቃል ብቻ ነው ያለው። የሚያስፈልገው የሚተረክበት የማያስፈልገው የማይተረክበት ነው እንጂ የታሪክ መጽሐፍ አይደለም። የረሱል ስ ስለምን ሲራ ማግኘት ከፈለግ ብዙ አለ፣ ኢብን ሻቅን ምናምን ታሪክ ማየት ትችላለን። ነገር ግን ደግሞ ይሄ ሲራ ስላልሆነ ቁርአን ሲራ ስላልሆነ ቁርአን የእሳቸው ታሪክ ስላልሆነ በዚህ መልክ ስታንዳርድ ማቅረብ አችልም። ይሄ ለአንተ ፎልስ ስታንዳርዲዜሽን ፋላሲ ነው። ስለዚህ ፋላሲ እየሰራ ያለው አንተ ነህ እንጂ እኔ ጋር መልስ የለም ማለት አይቻልም። በትክክል ነው ያስረዳው። እንግዲህ ካልተረዳ ደግሞ ምንድን ነው ዳይሬክት ምንድን ነው የሚባለው? እስኪ እኔ እንግዲህ ማለት ቀጥታ ስፔሲፊክ ቅድም ገብቶኛል፣ ጥያቄው ገብቶኛል ብለህ ጥያቄው እንደተረዳ አድርገህ ቀጥታ ለጥያቄው ለገባህ ጥያቄ መልስ ነበር የጠበኩት። እኔው ያው መልሱን አልመለስክልኝም። ጥያቄ አለ አንዱ ምን የምትናገረው አለ? እኔም መልስ አላገኘሁም በነገራችን ላይ ትንሹ እኔም መልስ አላገኘሁም ትንሽ። ምክንያቱም ብዙ ጊዜ ከሙስሊም ወንድሞቼ ጋራ ተከራክሬ
ተማምረን እናቃለን እና ስንማማር እና ስንከራከር ብዙ ጊዜ ማገኘው ነገር ምን መሰለ ለምሳሌ እኛን በመጽሐፍ ቅዱስ የሚጠይቁ ጥያቄዎች ይኖራሉ ቃል በቃል አምጡ የሚሉ ጥያቄዎች ብዙ ጊዜ ይኖራሉ እና ለዛ ቃል በቃል ስናጣና ቃል በቃል የሆነ ነገር ሲጠፋና ይኸው ይሄንን የሚመስል ግን ቃል አለ ብለን ማስረዳት የምንችልበት ሁኔታዎች አሉ አሁንም አንተ የለም ሳይሆን ማስረዳት ውስጥ ነው የመጣ እንጂ ቃል በቃል ያገኘህልን ቃል የለም ቁርአን ላይ እውነታውን ልነጋገር ማለት ነው ምክንያቱም መልስ አላገኘንም በቃ ከአንተ ጋር እንማማራለን እሺ አንተ ጋር እንማማራለን እሺ ብለህ ለምሳሌ ቀይ አንተ ነህ ፕሪሚስ እየመሰረትን ምን መሰለህ አንድ ጊዜ ይሮይ አንድ ጊዜ እንትን ነው እኔ ኔትወርክ እየቸገረኝ ሰው መብራትም ሳይለ ያለችኝ እንደ ቀይ ይሮይ እየፈቀደልኝ እሺ አይ እሺ ምን መሰለህ አንዱዬ መመሰለ አንድ ጅብሪል እሳቸው ጋር መምጣቱ ራሱ መገለጥ ነው አላህ ተገልጧል ማለት እንደሚቻል በዚህ መልክ መረዳት እንደምንችል ነግሬ ነበር ማለት አላህ የሚገለጥበት በራእይ ከግዶዲያና በመላእክም በመላእክ ስለሆነ መላእክ ስለመጣ ስለዚህ እሳቸው ጋር አንድ ጅብሪል መምጣቱና ረሱል ሰለላም ደግሞ ምን ማለት ረሱል ሰለላምና ጅብሪል መገናኘታቸው ወይም ደግሞ የአላህ ሪቪሌሽን መገለጡ ይሄኛው ነገር የማን ሂስትሪ ነው የማን ሂስትሪ ውስጥ መናገኘው ነው አንዱዬ ኔትወርክ ያስቸገረው እሺ የነብዩ መሐመድ በሂስትሪ ነው ትንሹ ምን አለ መሰለ አሁን እኮ እና ኢብራሂም 3 ጥቅስ እኮ አመጣተውልና 3 ጥቅስ ገባ ያመጡልን ጥቅስ ከሆኑ በኋላ የሆኑትን ከሆኑ በኋላ ማለት ከሆኑ በኋላ የተንቀሳቀሱትን መንቀሳቀስ ነው ያሳየው እኛ ከሹመቱ በኋላ ከሹመቱ በኋላ የምታሰብ ከሹመቱ በኋላ ያ ከሹመቱ በኋላ የተንቀሳቀሱት አንተም አመጣሉ ብለህ የነበርከው ከሹመቱ በኋላ የተንቀሳቀሱትን ሳይሆን ሲሾሙ ያሉትን ነበር ያልከው አየህ ቁርአን ላይ አላህ ሱብሃነሁ ወተዓላ ነብዩ መሐመድን ሰለላሁ ዐለይሂ ወሰለምን ምን አላሉትም ማለት ነው አልሾሙትም ማለት ነው አልሾሙትም ማለት ነው ምን አይነት መደምደሚያ ነው አቀያ አዳምጥ አላመጣህማ አንተ አይደል እስማ አንድ ጊዜ አንድ ነብይ የሚባለው ምንድነው ዳይሬክትሊ ከፈጣሪ የሚናገረው ቃል የሚያስተላልፈው ቃል ሲኖር ነው ዘሁልቁ ላይ ማለት ባንተ መስፈርት እንረዳውና ዘሁልቁ ላይ የሚተቀመጠው ያ ነው በመካከላችሁ ነብይ ቢኖር በራ ያናግራለሁ አይደል ያለው እሱ ከተሾመ በኋላ ነው ይወሊ በራ ያናግራለሁ ማለት ከተሾመ ነብይ ሆኖ ከተሾመ በኋላ ነው ቀደም ነገር በእናት ማዘዝ አለ ቀደስኩ ነብይ አድርጌ ሾምኩ ይላል ሌላው ደግሞ ላምጣለ አይተ ከሆነ ኤልሳ ይወላ አዳምጥ ኤልሳ እዩ ሲቀባው የነክስና ቀባ ሲቀባው ቀጥታ ሄደው ነው ቀጥታ ያን ሰው ይልኮት ሄዶ እዩን ከመካከሎቹ አውጥቶ በእስራኤል ዘንድ ንጉስቶን ዘንድ እግዚአብሔር ቀበቷል ብሎ ቀጥታ የቀባው አሁን መጽሐፍ ቅዱስ መልስ ነው መጽሐፍ ቅዱስ ለሁሉም ጥያቄ መልስ አለው ምንለው ቀጥታ ለምትጠይቀው ጥያቄ ቀጥታ መልስ አለው መጽሐፍ ቅዱስ በአንድም በሁለትም ማለት ነው መልስ አለው ተረዳኝ አሁን ቁርአን ልክ እንደዚህ ስፔሲፊክ መጽሐፍ ቅዱስ መልስ እንደሚሰጥ እንደዚህ መልስ ቢሰጥ ቆንጆ ነው ደስ ይለኛል ማለት ነው አዎ ተረድቻለሁ አይ በርካ አንተ ባልከው ላይ ሌላ ስጨምር ማለት ነው ለትንሹ ሌላ ስጨምርልህ ለምሳሌ መጽሐፍ ቅዱስ ላይ ዛሬ ከሆነ ነብይ የተደረገው ዛሬ የሚል ቃል አለ አሁን ቀደም እንዳነሳው ኤልሳ ለምሳሌ ኤልሳ ሲቀባ ዛሬ ነው የተባለው ከዛች ሰዓት ጀምሮ ነው ሌሎቹም ደግሞ አሁን እና ኤርሚያስን መጽሐፍ ቅዱስ ላይ ገብተህ ስታጠና ከማህፀን ጀምሮ ቀድሼሃለሁ ይሏል ገና ሳይወለድ በእናትህ ሆድ ገና ሳትሰራ በፊት ቀድሼሃለሁ ይሏል ገና ወደ ምድር እንኳን ከመምጣቱ በፊት ይሄ ሰው ነብይ ተደርጎ ተሾሟል ማለት ነው ስለዚህ መጽሐፍ ቅዱስ ላይ አብዛኛዎቹን ያስቀምጣቸዋል መቼ ነብይ እንደተደረጉ መቼ እንደተጠሩ ያስቀምጣል ሶ ወደ ቁርአን ደግሞ ስንመጣ እኛ ክርስቲያን ስለሆነን በእኛ አውድ ነው በርግጥ ያወራነህ ያለነው በቁርአን አፈታት አይደለም ያወራነህ ያለነው በእኛው አውድ ነው ግን ቢሆንም ግን ቃል በቃል ደግሞ የሚባል ነገር አለ ቃል በቃል የተጻፈ ነገር ልናይ ልንሰማ ይገባናልና የሰማነውም ያየነውም የተጻፈም ነገር የለም ነው ይያልነ ያለነው አንተ ያመጣህልን ያለው ነገር ማብራሪያ የሚሆን ነው እንጂ ቃል በቃል የተጻፈ ነገር አይደለም። ስለዚህ ምስማማለን። አገልጋይ ጠይቀናል
እናንተ ደግሞ የምትፈልጉትን ጥያቄ ጠይቁ። ፌር እንዲሆን ማለት የምትፈልጉትን ጥያቄ ጠይቁ። አገልጋይም አንዱም እናመሰግናለን። ምን መሰላችሁ ግን አንድ ነገር አገልጋይ ትፈቅድልኛል? የገታ ገር እንደ ሱረቱል ኢብራሂምን ላንብብላችሁ። ሱረቱል ኢብራሂም ምዕራፍ 14 ከቁጥር 1 ምን ይላል? አሊፍ ላም ራ ምንድን ነው? ቁርአን ነው። ምዕራፍ 14 እንትን ያህል ያስፈልጋል ብያል አልስብም፣ ብታዳምጥም በቂ ነው። ምዕራፍ 14 ነው። ቁጥር ስንት? ቁጥር 1 እሺ። ምን ይላል? ኪታቡን አንዘልናሁ ኢለይከ ሊቱኽሪጀ ናስ አለ። ምንድን ያለው? ቁርአን ይህንን ያወረድነው አለ ሰዎችን በጌታቸው ፍቃድ እንትን አለ